ታቦታቸው የሚያድን ከሆነ ሌባ ሲወስደው ለምን ዝም ይላል? አይ እነዚህ ጋር ከምቆይ ሌላ ሀገር እጄ ታምር ሰርቼ ልምጣ ብሎ ታቦት ታቦት ጣዖት ነው ይላል። በብሉይ ኪዳን እንግዲያ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲያ እንደዚያ ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን? አይደለም። የማርያም ታቦት፣ የገብርኤል ታቦት፣ የቂርቆስ ታቦት፣ የጊዮርጊስ ታቦት፣ የአቡነ ሰላማ ታቦት ለምን ትላላችሁ? እንግዲያ የእግዚአብሔር ታቦት ብቻ አትሉ? እንግዲያ ለምን የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል ትላል? የኢየሱስ ወንጌል አትልም? ዝም ብለህ ቤተ ክርስቲያን እግዚአብሔርን ብናመልክም መቅሰፍት የሚመጣብን በሶስት ነገር ነው። ይሁት የእግዚአብሔርን ገንዘብ ስንበላ፣ ስርዓት ስንቀንስና ዝሙት ስናበዛ። ይሄ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽፍ አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻውን የነኝ ማለት ነው። ሁለተኛ ለኢየሱስ ክርስቶስ ስም ከሰማይ በታች ከምድር በላይ ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። አይ ኦሪት ተሽሯል፣ ሕግ ተሽሯል፣ ታቦትም ተሽሯል ይሉናል። የተሻረ መስዋዕት ሊቀ ካህናት ነው የተሻረ። ዛሬ ሊቀ ካህናታችን ማን ይባላል? መስዋዕታችን ማን ነው? ኢየሱስ ክርስቶስ። አትስረቅ ሊሻር ነው? እንግዲህ አልሰርቅ ነው ነው። አታመንዝር እንሽረ ልታመነዝር ነው? የትኛው ህግ ነው ያለፈ? ከኔ በቀር ሌላ አምላክ አታምልክ ይላል። ሌላ ልታመልክ ነው? ሽረ ይሆን? በድንግል ማርያም በኩል ጸሎት ይቀርባል። ልጁ አሳ እሱማ የጸሎት የምልጃ መዳረሻ ወደብ ነው። እናቱ ግን የጸሎት መርከብ፣ የጸሎት ዕጣን፣ የጸሎት ሰዋስው ናት። ጸሎት ሁሉ የሚያርግ በእሷ መሰላልነት ነው። ድንግል ማርያም ለምን በማይነቅዝ እንጀት በተቀረጸ ታቦት ትመሰላለች? እመቤታችን ስጋዋ በሞት አልፈረሰም፣ ነፍሴ በመድኃኒቴ በእግዚአብሔር ደስ ይላታል ብላለችና እሷም መድበድል አለባት ይላል አንዱ። ነፍሴ በመድኃኒቴ ያለ እንዳይኖርባት ስለጠበቃት ነው እንጂ ኑሮባት ስላዳናት አይደለም። ለመጀመሪያ ጊዜ ንጉሥ እየዘለለ ያመሰገናት ታቦተ ጽዮን ናት። ለመጀመሪያ ጊዜ ጽንስ እየዘለለ ያመሰገናት ድንግል ማርያም ናት፣ ጽዮን ናት። ያቺ ጽዮን መንገድ ትመራ ነበረ። ድንግል ማርያምም መርህ ለመንግሥተ ሰማያት ናት። ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። እሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው። ጽኒት በድንግልና አልባቲ ሙስና ስርጉት በቅድስና ናት እመቤታችን። ያቺ ስትመለስ ጥጆቹን አስከትላ ነበር የተመለሰችው። ድንግል ማርያም ደግሞ ደናግላንን እያስከተለች ወደ ገዳም ትሰዳቸዋለች። ደግሞ ጊደሮቹ ጥጆቻችሁ ዘወር ብለው አላዩ ማለት ልጄ፣ እናቴ፣ አባቴ፣ ከብቴ፣ ልጆቼ ሳይሉ ማርያምን በምናኔ የሚከተሉ መነኮሳት እዚህ የከበቡት ማለት ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግሥቱ ሥርዓት የሌለበት ቅድመ ዓለም የነበረ ዓለምን በካህንነቱ የፈጠረ ይህንን ዓለም በቸርነቱ የሚመግብ ሥጋችንን ለብሶ ከጥፋት ያዳነን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም የእግዚአብሔር እናት የቅድስት ቤተክርስቲያናችን ምልክት የምትሆን ወላዲት አምላክ ቅዱሳን ነቢያት፣ ቅዱሳን መላእክት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉ በረከታቸው ይደርብ። የተከበሩ አባታችን የኔታ ፍሬ ስብሐት ሰጥ አድርጌ የርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች ገዳም አበምኔት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ አበው መነኮሳት፣ እናቶች፣ መነኮሳያት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በሀብት ስቦ በረድኤት አቅርቦ በዚህ ቅዱስ ቦታ የሰበሰበን ፈጣሪ ዓለማት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም ለእውነተኛ ይቱ ጽዮን ለእናታችን ለቅድስት ድንግል ማርያም ለወላዲተ አምላክ የመታሰቢያ በዓል እንኳን በሰላም አደረሳችሁ። እንደ እግዚአብሔር ቅዱስ ፈቃድ በግትዋ ለጽዮን ወቀትዋ በሚል ርዕስ
إنما مرالا سيوانن كبوات بمي درس إنما مرالا نسكي سيوانن كبوات بلو لغنا بلو سوستين يا بلو سيوانن يا قدس داويت مزمور مزمور أربع سبات قطر أسرع لتلاي يمنناغن يوم حيلك آن كتبوا على سيوان وهكفوا وتناغروا بوسط ما يفديها سيوان كبوات بعد دبابهم تملالسوا فكتبوا اتشان تناغروا دهي دبكمو وستحايدا دبونات شونم ببرتات والاي آنوروت بلو ينناغران كما تنقروا لكالي تولد دميمت او تولد هلو فسيوان يتدفق الله تشون نقر تناغروا زن فسيوان كباتو كومو زيانه يرد تشون يادرق الله تشون نقر فسيوان يسد تشون ستوتا دميمت او تولد زيانه ونتن يردات اندهونا تناغروا زن سيوانن كباتو كومو إلى تشوان سلا بلات سلا سوست نقر يتنقرنو عندنا ياو بسنا كريم تجبتوا إذا نجرنا خلا تنياو بونة سلسيون نبيات حارات جادر قصدهم يكبا إذا نجرا تنريتنو ناين الكارب قصدهم إذا نجرو تال سيون يميلات ما ننو ميلون تناجر دم تنو يمن كباتو سيون الكبواتو بعد دبابهم تملا لسو يلا لنا دم تنو يمن كبات بعد دبابهم مكبا بسم الله من الناقين يالذين ملون باتشرو نبذيالير فكاد من مامارالن زيالير كولاتين غاريون سيوان يتبالتش سيوان مالت لئلت مالتنو عندو فتشو سيوان مالت لئلنا كفتا مالتنو بغريكو سيوان زيوان يميلو سيوان يميلو سيترقو كفتا لئلنا يميل ترقو مالنو بنيا دمو تصغونا كميل يغيز انكس يغنيال صوان صوان مالك متجا مالك نو متجا مششجا مالك نو متجا يميلو مسماك كميلو يديال مسماك يهم متاجي متجا نو اندزي طغا يميلو اندزي صوان متجا صوان يميبالو صوان مالك تطغتو تطللو تكللو የችግር የሚያልፉበት ማለት ነው የችግር መጠጊያ ጊዜ ማለት ነው ሲዮን ማለት በችግር ጊዜ የሚተጉበት ቦታ ማለት ነው ሲዮን ማለት ተራራ የሚል ፍችም አለው እና ሲዮን ተብሎ የሚጠሩት አንደኛ የዳዊት ሀገር ቅዱስ ዳዊት ያለባት መንግስቱን የመሰረተባት ከተማ እሷ ሲዮን ትባላለች በዙሪያው ያሉት ተራሮች ደግሞ አድባረ ሲዮን ተብለው ይጠራሉ ስለዚህ ጽዮን የምትባል ቅዱስ ዳዊት ቤተ መንግስቱን የመሰረተባት ከተማ ናት ሌላ ጽዮን የምትባል ልጆቹ ሙሉ ጽዮን ወይ ወዮልሽ ሲባል በኢየሩሳሌም ሰዎችን መናገር ነው አዳሪያ በማዳሪ በማዳሪያ ስለሚጠራ ጽዮን ወይ ወዮልሽ ሲባል የኢየሩሳሌም በኢየሩሳሌም የሚኖሩ ሰዎች ናቸው የቅዱስ ዳዊት ከተማ ጽዮን የተባለችበት ምክንያት ያችን ተራራ እየተጠጋ ብዙ ጠላቶችን ድል ስላደረገ በዚህ ምክንያት ተራራይቱ ጽዮን ተብላ ተጠርታለች በኋላ ታቦተ ጽዮን ለሙሴ ተሰጠችው ታቦተ ጽዮን ሄዳ እዚያ ቦታ ደብተራ ኦሪት ተሰርቶላት በኋላ ደግሞ መቅደስ ተሰርቶላት ስለገባች በተራራይቱ ደግሞ ጽዮንን የመጠጃነት ግብር ስላላት ጽዮን ተብላ ተጠርታለች ነው ስለዚህ ጸዳቷ ታቦቷ ጽዮን ትባላለች ተራራይቱ ጽዮን ትባላለች ሀገሩ ጽዮን ይባላል ማለት ነው አሁን እዚህ ላይ አንድ የምናስተውለው ነገር አለ የጽዮን ልጆች ሆይ ወዮላችሁ ይላል ለምሳሌ ጽዮን አመነዘረች ይላል ተመልከቱ እፎ ፈነት ዘማ ሀገረ ጽዮን ማይምንት ይላል ቅዱስ ኢሳይያስ ለምሳሌ ሲናገር የታመነችው የጽዮን ሀገር እንዴት አመንዝራ ሆነች ይላል አሁን እንደዚህ ስለሚል እኛ በኋላ ምን ተርጉማቸው ጽዮን የተባሉ ነገሌ ናቸው ለምን እናመጣቸው መልካም መልካም ነገሮች አሉ እና ከቤተ ክርስቲያን ያፈነገጡ ወንድሞቻችን ምን ይላሉ ጽዮን የተባለች ሌላ ሰው ናት መልካም ሰው ናት ቤተ ክርስቲያን ናት ታቦት ናት ማርያም ናት ካላችሁ ጽዮን አመንዝራ ሆነች ይላልና ምን ማለታችሁ ነው
بلاي نجران آهون فبيت كريستيان ليجيتونه زمبرو ماغبس بس تكلايدن مسحات كتوس مياوكسون ليجيتو أنترو مياوكسون أول عمل الزر الشبال صارتون مكناتهم بكتا بيتو سلمي نورو أول إثيوبيا عندي هذا الشبال إثيوبيا أباين ناتانا وين من راس داشن وين من نبالي غوبا نار غوبا إندوزي هذا الرغو مالت بربوت أتو مالت هذا المتراروج إثيوبيا عندي هذا الشبال صارتون مالت صارتون عندي هذا الرغو مالت نو سلمي أول عمل الزر أول شتبالة يبقون يجوا إسرائيل والدي يزبقوا يتبالوا يتعمنوا إسرائيل أول እግዚአብሔር እንተተው እንዴት ሚስት ባሉ አንተታ ከሌላው እንድትጥር አመነዘረች እንዲባል ሰው የነፍስ ሙሽራው እግዚአብሔር ነውና እግዚአብሔር እንተተው ጣዖት ሲያመልክ አመንዝራ ይባላል ስለዚህ ጽዮን እንዴት አመነዘረች ሲባል ምን ማለት ነው ሰዎቹ ለማለት ነው እንጂ ከዚህኛው ጋር አይቀላቀልም ማለት ያኛውን በኋላበት ይተረጎማል ይሄን በኋላበት ይተረጎማል ስለዚህ ሰዎቹ ከተማይቱ ጽዮን ተብላለችና ጽዮን የጽዮን ልጆች ወይ ወዮላችሁ ስለተባለ ማርያምን ጽዮን የምትሏት ከሆነ የማርያም ልጆች ወዮላችሁ ይባልባችኋል ብለው የሚያመጡ ያላዋቂ ንግግር የሚናገሩ ሰዎች አሉ። እኛን የማርያም ልጆች አይደለም በከተማይቱ ክፋት የምትሰሩ ሰዎች ወዮላችሁ ጽዮንን ብትጠቁም ታቦተ ጽዮንን ብትይዙ አታድናችሁ የማታድናችሁ ለስፋ የምትገቡ ልጆች አይደላችሁም የታመነችው የኢየሩሳሌም ኢየሩሳሌም ሀገሩ ለንጉስ አብይ የታላቁ ንጉስ የዳዊት ከተማ አንድም አብይ እግዚአብሔር ተብሎ የሚጠራ የእግዚአብሔር መናገሻው ትንቢቱ የሚነገርባት ህጉ የሚተረጎምባት መስዋዕት የሚሰዋባት አምልኮተ እግዚአብሔር የሚነገርባት ሥርዓት የተሰራባት ህግ ይወጥ እንጽዮን ወቃለ እግዚአብሔር ኢየሩሳሌም ተብሎ በነቢይ የተነገረላት የህግ ምንጭ ኢየሩሳሌም ከህግ ወጣ ህግ ጥሳ ከህግ አፈንግጣ እንዴት ጣዖት አመለከች ተብሎ ተነገረና ለህጉ ስላልተመናችሁ የኢየሩሳሌም ልጆች የእስራኤል ልጆች የኢየሩሳሌም ነዋሪዎች የአብርሃም ቤተሰቦች መባላችሁ አያድናችሁም ተብሎ የተነገረ ነው እንጂ ማርያምን መጠጋት አይደለም ብሎ ለይቶ መናገር ይገባል ስለዚህ ጽዮን የተባለ እንግዳ ማን ነው ሲባል ስንነሳ በዛሬው የምናከብራት ጽዮን የተባለች የመጀመሪያው ታቦተ ጽዮን ነው ታቦተ ጽዮንን እግዚአብሔር በኦሪት ዘጸአት ምዕራፍ 25 ከቁጥር 9 እንደምትመለከቱት እግዚአብሔር ጥበብ የሰጠው ባስልኤል የሚባል እና ኤልያብ የሚባሉ ጥበበኞች በታቦተ ጽዮን እንዲጠበቡ ጽላት እንዲቀርጹ እግዚአብሔር ጥበብ ሰጥቷቸው ቀርጸዋል። ሌሎችም የቤተ መቅደስን ነዋያት ተጠብበው ሰርተዋል። እግዚአብሔር ጥበብ ሰጥቷቸው ነው። እግዚአብሔር ለሙሴ አስቀድሞ ሕግ ጽፌ የምሰጠኝና ብሎ በተራራ ቀርቶታል ተራራ ሄዶ እግዚአብሔር በጽላት ላይ ከመይነቅዝ እንጨት ጽላት ቀርጾ እግዚአብሔር 10ን ቃላት በጣቶቹ ጽፎ ማለት በግብር አምላካዊ ጽፎ ለሙሴ ሰጥቶታል ይሄ የሆነበት ምክንያት አለው ምንድነው ምክንያቱ ከተባለ እስራኤል በግብጽ ሲኖሩ የተቀረጹ አማልክትን ለምደዋል የተቀረጹ አማልክትን ስለለመዱ እግዚአብሔርም የተቀረጸ ምስል ካልሰጠን ከኛ ጋር መኖሩን በምን እናውቃለን ብለው ስላስቸገሩ እግዚአብሔር ደግሞ ቸር ነውና ሰውን በአቅሙ ሰው ወደሱ ማድረስ የሚወድ ቅዱስ ጳውሎስ እንደተናገረው እግዚአብሔር ዘይፈቅድ ከመኩሉ ዓለም ይብዛ ሀበነት ብሎ እንደተናገረ ለጢሞቴዎስ ሲነግረው እግዚአብሔር ሰዎች ሁሉ ወደ ህይወት እንዲደርሱ የሚፈልግ አምላክ ነው ሰዎችን ሁሉ በመክንያት ሰው ወደ ህይወት ማድረስ የሚፈልግ ፈጣሪ ስለሆነ እስራኤል የተቀረጸ አምላክ ለምደናል ላይዛን የተቀረጸ ምስል አላቸው እኛ ግን እግዚአብሔር በሰማይ ነው እየተባለ አናየውም በእኛ ጋር መሆኑን በምን እናረጋግጣለን ብለው እንዳያስቸግሩ አመንዝራሊናቸው እንዳይፈተን የሚታሰስ ከፈለጋችሁ እንግዳማ በሚታሰሰው ጽላትና ታቦት ላይ እኔ አድርዬ እየተገለጥ እመግባችኋለሁ የምታመልኩ እኔን ነው ነገር ግን ታቦቱ ጽላቱ እኔ ለእናንተ የምገለጥበት ነው እንጂ አምላካችሁ አይደለም የእግዚአብሔር ማደሪያ የሚሆን መንበር የሚሆን ጽላት ቀረጽ ብሎ ለሙሴ ሰጠው በዳዋላ ሙሴ ጽፎ መጣ በጣዖቱ ጣዖት ያመልኩ ስለተገኙ በጽላቱ ጣዖቱን ሲመጣው ተሰበረ እንደገና ቀር ከመቀዳሚ እንደገና ቀድሞ እንደሰጠው አርገ ቀርጸ ወጣ አለው ሙሴ ቀርጾ ወጣል ሙሴ ቀርጾ ሲወጣ ከማይነቅዝ እንጨት ነው ሸምሸር ሸጢን ይባላል እንጨቱ የግራር እንጨት ማለት ነው በአማርኛው አውቁት
የግራር እንጨት ከማይነቅዝ እንጨት ሙሴ ቀርጾ ይዞታ ሙሴ ቀርጾ ሲወጣ እግዚአብሔር ጸላቶቹ ላይ ቃላቱን 10ን ቃላት በስውር ጽፎ ሰጥቶታል። የምን ጸላት ሲቀርጹ እግዚአብሔር አዝዞታል ጌታ አርጎ መቅረጽ እንዳለበት። አቆልቋዩን ሁለት ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርጎ እንደገና ደግሞ ፈለግ አውጥቶ ደግሞ ፈለግ ማለት የተበጠበጠ የወርቅ መፍሰሻ ነው። አራት ቀለበት አበጅቶ ሁለት መሎጊያ የሁለቱ መሎጊያ መግቢያ መሸከሚያ ማለት ነው። ለሱ ደግሞ አራት ቀለበቶችን አበጅቶ በውስጥና በአፋ በውጭም በውስጥም በወርቅ እንዲለበት አድርጎ መግጠሚያ ደግሞ የጽላቱት ገብቶ የሚገጠምበት መግጠሚያ አድርጎ መግጠሚያው ደግሞ የስርየት መግደኛ ይባላል። የስርየት መግደኛ የሚባለው ሊቀ ካህናቱ ብቻ ሊነካው የሚቻለውና እግዚአብሔር በአመት የደህንነት መስዋዕት የሚባለው ደግሞ ወይም መስዋዕተ ስርየት የሚባለው በአመት አንድ ጊዜ ሊቀ ካህናቱ ወደ ቅድስተ ቅዱሳን ገብቶ መስዋዕት ሲያቀርብ ብቻ የሚነካው እሱ ነው። በዚያ ተገልጦ እግዚአብሔር ለሊቀ ካህናቱ ቃል ያሰማዋል። ለህዝቡ ደግሞ ሊቀ ካህናቱ ቃሉን አውጥቶ ይናገራል። እግዚአብሔርም በአመት አንድ ጊዜ የሚቀርበውን መስዋዕት ተቀብሎ ለዓለም ስርየትን ይሰጣል። እስራኤል አመት ሙሉ የሰሩት ኃጢአት በአንድ አመት ይደመሰስላቸዋል። የመባቻ መስዋዕት አላቸው፣ የወር አላቸው፣ የአመት አላቸው። የአመቱ የደህንነት መስዋዕት ይባላል። ይህ ሊቀ ካህናቱ ብቻ ነው የሚያቀርበው። ለንጉሥ አንድ ወይፈን፣ ለሊቀ ካህናቱ አንድ ወይፈን፣ ለህዝቡ አንድ ወይፈን አድርጎ ይሰዋል። በዚህ በአመት ስርየት ያገኛሉ፣ በአመት የሰሩትን ኃጢአት በሙሉ። በዚህ አማካኝነት ተገኝቶ ስለሚገለጥበት የስርየት መክደኛ ተብሎ ይገለጣል። ይህንን ጽላት ከዚያ በኋላ ሂደው ጦርነት ሲገጥሙ ታቦተ ጽዮንን ይዘው ይንቀሳቀሳሉ። እስራኤል 40 ዓመት በበረሃ ሲጓዙ ከዚህ በኋላ ታቦተ ጽዮን ካልተንቀሳቀሰች መንገድ አይጀምሩም ነበር። እሷ ስትንቀሳቀስ መንገዳቸውን ይጀምራሉ። መንገዱን እንዲጀምሩት ከተፈለገ ተቀመጡ ሲላቸው ከደብተራ ኦሪት ላይ ደብተራ ኦሪት የምትባለው ድንኳን ናት። ደብተራ ማለት ድንኳን ነው። ዛሬ ስድብ ሆኖ ነው እንጂ ደብተራ ማለት ድንኳን ነው። እና ደብተራ ድንኳን ነው። ግን ሰዎቹ ለምን ደብተራ እንደተባሉ እንትወው ጠንቋይ፣ ክፉ የሚሰራ ሰው ጠንቅዋይ ነው። ጠንቅዋይ ነው። ጠንቋይ ጠንቋሊ ማለት ነው። እና ጠንቅ የሚውል ማለት ነው። ጠንቋይ ነው እንጂ ምን አይባልም። እሱ ደብተራ ሊባል አይገባው። ደብተራ ድንኳን ማለት ነው። አደ ሳያውቅ ሰው ይሳደባል። ያችን ደብተራ ኦሪት እግዚአብሔር በኦሪት በዕብራን 8 ላይ ቅዱስ ጳውሎስ እንደተናገረው እኔ እንዳሳየው አድርገህ ተሰራ ዘንድ ተጠንቀቅ ብሎ እግዚአብሔር ለሙሴ አስቀድሞ ነግሮ ጽርሐርያምን እግዚአብሔር በሰማይ ያለ መንበሩን አሳይቶ በዚያች አንጻር ሙሴ ደግሞ ደብተራ ኦሪትን ሰርቷል። ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ቅዱስ ያሬድ እንደተናገረ አስቀድሞ ጽዮንን የሰማይቱን ጽዮን ሰራና በሰማይቱ በሰማይ ባለችው ጽዮን አምሳል የምድሪቱን ጽዮን ድንኳን እንዲሰራ ለሙሴ እግዚአብሔር ገለጠለት። ያን ሲገልጥለት ታቦቱ እዚያ ውስጥ ገብቶ ይቀመጣል። ከዚህ በኋላ እስራኤል አብሯቸው እግዚአብሔር እንዳለ እንዲታወቁ ደመና፣ የብርሃን ደመና በሙሉ መጥቶ ምኑን ይጋርደዋል? ድንኳኑን ይጋርደው ነበረ። የዚያን ጊዜ እግዚአብሔር ከኛ ጋር ነው ብለው ተነሱ እስከሚላቸው ድረስ ደስ ብሏቸው መናቸውን እየበሉ ቁጭ ይላል። ደብተራ ብርሃኑ ተነስቶ ከድንኳኒቱ ላይ ያለው ደብተራ ብርሃን ተነስቶ መንገድ ሲጀምር እስራኤል መንገድ ይጀምራል። ከዚያ ውጭ መንገድ መሄድ አይፈቀድላቸውም። ከውስጥ ታቦት አለ፣ ከታቦቲቱ በላይ ደብተራይቱ አለች ድንኳኒቱ፣ ከድንኳኒቱ በላይ እግዚአብሔር በክብሩ ከድንኳኒቱ ላይ በደመና አምሳል ረብቶ ይታያቸዋል። እግዚአብሔር ምስሌነ ይላሉ። እግዚአብሔር ከኛ ጋር ነው፣ የአብርሃም የይስሐቅ የያዕቆብ አምላክ ከኛ ጋር ነው ብለው ደስ ብሏቸው አርፈው ተዘልለው ይተኛሉ። መንገድ ሲጀምሩ ብርሃኑ ይንቀሳቀሳል፣ እነሱን ጉዞ ይጀምራሉ። መርሆም መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት እንዳለ ቅዱስ ዳዊት ሌሊት ያደመና በሌሊት በብርሃን አምድ ቀን በደመና ሆኖ ይመራቸዋል። በሰባት ደመና አንዱ በፊት አንዱ በኋላ አንዱ በቀኝ አንዱ በግራ አንዱ ደግሞ ራቅ ብሎ መንገድ የሚደለድል ሆኖ ሰባት ደመና ሆኖ አንዱ በላይ ፀሐይ ይጋርድላቸዋል፣ አንዱ በታች በሰባት ደመና ይመራቸው ነበር። ከዚህ በኋላ እስራኤል እየተጓዙ ሲደርሱ ሙሴ ካረፈ በኋላ ኢያሱ ተረክቦ ህዝቡን ሲመራ
በመጽሐፈ ኢያሱ ከምዕራፍ 1 እስከ ቁጥር 500 ስትመለከቱ ታገኛላችሁ። እስራኤል ዮርዳኖስን ሊሻገሩ ቸግራቸው ዮርዳኖስ ሞልቶ አግኝተውታል። መሻገር ቸግራቸው እግዚአብሔር ለኢያሱ ኢያሱ ለእግዚአብሔር ያመለክት እግዚአብሔር ለኢያሱ ካይናት ታቦተ ጽዮንን ይዘው ወደ ባህሩ ሲገቡ ባህሩ ይደርቃልና ትሻገራላችሁ አላቸው። ከዚያ በኋላ ታቦተ ጽዮን በታቦተ ጽዮንና በህዝቡ መካከል 2000 ክንድ ርቀት ይኖርባል። አሁን ዛሬ መመናን ባለማወቅ ታቦት ሲያልፉ እየተጠጉ የምን ይስማሉ ማለት ይኖር 2000 ክንድ ርቀት በህዝቡና በታቦቱ መካከል ያን ባይሆን እንኳን ራቅ ማለት ጥቂት ማለት ነው። አሁን 2000 ክንድ ሰጥቶን ምን መንግስት መሬት አያገኝም ያማና አይወልድም ማለት ነው። ስለዚህ ራቅ ብሎ ግን ነው እንጂ ታቦቱን ተጠግቶ አሁን ታቦቱ ቀስ አርጎ ሲያልፍ እንዲነካቸው ተቀድሞ ቤተክርስቲያን ገብቶ ቢቆዩ እናቶች አሉ። የዋህነት ነው ያስከስፋል በእውነቱ ማለት ነው። ታቦት አትቅረው አውስጥም ቢሆን ውጭ ሲወጣ መውጣ ሲገባ መግባት ነውና ራቅ ማለት ነው እንጂ ታቦቱ በረከት የሚሰጣችሁ ስትርቁት ነው እንጂ ስትቀርቡት አይደለም። የማይገባ ወሳት እኮ ጥቅም የሚሰጥ ራቅ ሲሉት ነው። ሀነኩት ምን ያደርጋል? ይፋጃል፣ ይገላል። ሁሉ ታቦትም እንደዚያ ነው፣ አይነካም። ራቅ 2000 ክንድ ርቀት ይኑር ተባለ። እዚህ በኋላ ያንን ተደርጎ በተጠምቀ ሀገር የሆኑ ለካህናት ካህናት ታቦተ ጽዮንን ይዘው ሲገቡ ሀውስ ባህሩ ተከፈለላቸው። እግዚአብሔር ደግሞ በታቦተ ጽዮን በደረቅ መሬት እንዳሻገርኳችሁ ማስረጃ ሊሆናችሁ 12 ድንጋዮችን አንስታችሁ ተሸክማችሁ ተሻገሩ አላቸው። ድንጋይ ተሸክሞ ተሻገሩ። እነዚህን ድንጋዮች ወስዳችሁ ኢየሩሳሌም ስትደርሱ ተከሏቸው። ይህ ድንጋይ ምንድን ነው ብሎ ሰው ከጠየቃችሁ እግዚአብሔር በደረቅ መሬት እንዳሻገረን ማስረጃዎቹ እነዚህ ድንጋዮች ናቸው ብላችሁ ትናገራላችሁ አላቸው። ያንን ይዘው ተሻግሮላቸው ተከፍሎላቸው ተሻግረው ገቡ። ከዚህ በኋላ እዚያ ገብተው እንደገና ደግሞ ዮርዳኖስን ተሻግረው ደግሞ ከጨረሱ በኋላ ምድረ ርስት ሊገቡ ሲሉ ደግሞ ሀገሪቱ በኢያሪኮ ግንብ ደግሞ ታጥራ ተገኘች። ደግሞ ያንን በምን ያፈርሱት? ውሃውን ጽዮን አሻገረቻቸው፣ መንገዱንም ጽዮን መራቻቸው። አሁን ደግሞ ሀገራቸው እንዳይገቡ ደግሞ ግንብ ታጥሮ ደግሞ ተገኘ። ያንን ግንብ ደግሞ እግዚአብሔር ምን አለ? ኢያሱን 7 ጊዜ ታቦተ ጽዮንን ይዛችሁ ዙሩና እልል ስትሉ ግንቡ ይፈርስላችኋል፣ እዚያ ኋላ ትገባላችኋል። ታቦተ ጽዮንን ይዘው 7 ጊዜ ደግሞ ያንን የኢያሪኮን የከተማውን ግንብ ሲዞሩት በሙሉ በ7ኛው እልል ሲሉ ግንቡ ፈርሶላቸው ርስታቸውን ወረሱ። ከዚያ በኋላ ጽዮንን ከተራራይቱ ከከተማዋ አስገብተው በዚያት እየተማጸኑ ግፍ የደረሰበት የሚገርማችሁ የቸገረው ብቻ አይደለም። ጽዮን የተባለችው ልዩ ማመልከቻ ያለው ሰው የሚሄድ በጽዮን ተራራ ነበረ። ታቦተ ጽዮን ወዳለችበት እዚያ መጥቶ የተቀመጠ ሰው ፍትህ እንደሚፈልግ ነገስታት ያውቃሉ። እነ ቅዱስ ዳዊት፣ ሌሎችም ነገስታት ፍርድ የሚፈልግ ሰው ከጽዮን ይሄዳል። እዚያች ሄዶ የተማጸነ ምን ሆኖ ነው ናበሉት ይባላል። መጥቶ ፍትህ ያገኝ ነበረ። መጨረሻ ላይ እንዲህ እያሉ ሲኖሩ መስፍን አልፎ መስፍን ሲተካ፣ መስፍን አልፎ መስፍን ሲተካ፣ መስፍን አልፎ መስፍን ሲተካ ከግብፅ ከወጡ በኋላ ርስት ከወረሱ በኋላ ኤሊ የሚባል ሊቀ ካህናት ላይ ደረሱ። ሊቀ ካህናቱ ኤሊ ሲመራቸው ሲያስተዳድራቸው 2 ካህናት ልጆችን አደረሰ ወልዶ የስጋ ልጆቹን። ታቦተ ጽዮንን የሚጠብቃት ሰው ነው። 2ቱን ልጆቹን ሲያደርስ እነዚህ አፍኒን ፊናስ ይባላሉ። መጽሐፈ ነገሥት ቀዳማዊ ምዕራፍ 4 ላይ ወይም ደግሞ በመጽሐፍ ቅዱስ አቆጣጠር 1ኛ ሳሙኤል ምዕራፍ 4 ላይ ከቁጥር 1 ጀምሮ ታሪኩን ታገኙታላችሁ። እነዚህ ልጆች የሊቀ ካህናቱ ልጆች ምሉና ድውግ ሁነው ተሹመው የበላይ የበታች ሁነው ተሹመው ታቦተ ጽዮንን እያገለገሉ ሲኖሩ በደል መበደል ጀመሩ። 3 በደል በደሉ። አንዱ በደል ምንድን ነው? ለታቦተ ጽዮን ሌሊት ሲበራላት የሚያድር መብራት ነበረ። ማታ ምሽት 1 ሰዓት ይበራል፣ እስኪነጋ ድረስ ሲበራ ያድራል። ኋላ እነዚህ ምን አደረጉ? መብራቱ ቢበራ ባይበራ ምን ያደርግለታል እግዚአብሔር? እናጥፋው እያሉ እያጠፉ ማደር ጀመሩ ማለት ነው። ስርዓት መቀነስ ማለት ነው። ይሄ ምን ያደርጋል እያሉ ስርዓት መቀነስ በጣም ችግር ነው። ሰው ሞኝነቱ ነው እንጂ
እንኳን የቤተ ክርስቲያን መብራት ጸጉር እንኳን ያለ ጥቅም አልተፈጠረም። እስቲ ጸጉር ምን ያረጋል እዚህ ያላችሁ አንድ ቀን 10ን አንድ ቀን 20ን ብትነቅሉት ምን ተሆናላችሁ? እየደማችሁ ተዳላችሁ ማለት ጻህ ያንገበግባችኋል። ስራት መቀነስ ልክ አይደለም። ከጸጉር የበለጠ ቀላል አካል የለም። ሲቀንሱት የማይጎዳ የለም። መልካም ነገር ሆኖ እግዚአብሔር ጣፍቶት ነው ይሄንን አብሮ ያሉ ቀንሱ አለ ተቀነሰ። ከዚያስ ምን ተደረገ? አሁን ሁሉም ነገር ቢቀነስልን ወዳለን ጾሙም ጥቂት ቀነስ ቢል ወደ 6 ሰዓት ቢሻሻል ሰባቱ ወደ 5 ወደ 4 ቢመጣ ሁሉም ቢቀነስልን ደስ ይለናል። ስራት መቀነስ እድሜ ያስቀንሳል። እድሜ ያስቀንሱ ያለ ጊዜ ያስቀስፋል። ቀነሱ። ሁለተኛ ደግሞ ምን አደረጉ ደግሞ? ይሄ መጀመሪያ መስዋዕት ሲቀርብ ስቡ ጢሶ አጥንቱ ተከስክሶ ደሙ ፈሶ ለእግዚአብሔር መስዋዕት ቀርቦ እሳት ወርዶ ከሰማይ እግዚአብሔር እሳት ከሰማይ ወርዶ መስዋዕቱን ከተቀበለ በኋላ ለሊቀ ካህናቱ ስጋ ከተሰዋው መስዋዕት ተወጥቶ ይሰጠው ነበረ። ፍሪም ባው ለምሳሌ የሊቀ ካህናቱ ነው። ልዩ ምስጢር አለ። አሁን እሱን አልዘረዝረውም። ይሄን ደግሞ በሌላ ቀን ከመምህራን አስተርጉሙት። ፍሪም ባው ዛሬ መርጌቶች በገጠር ፍሪም ባ ለመርጌታ ነው የሚሰጥ። ይሄ ምስጢር አለው እና ያ ይሰጥ ነበረ። አሁን ገና መስዋዕቱ ሳያርግ አምጡ እያሉ መብላት፣ ኧረ ተው እንደ ህጉ መጀመሪያ መስዋዕት ይቅረብ፣ የለም የለም እኛ ሊቀ ካህናትን አምጡ አምጡ። የእግዚአብሔርን እነሱ መብላት ጀመሩ። ሁለት በደል። ሶስተኛ ምን አደረጉ ደግሞ? ከቤተ መቅደስ ይቀጣጠሩበት ጀመር። ከሴቶቹ ጋር የወንዶች ሚስቶችም ይህንንማ ከባላችን አተነዋል እያሉ ቤተ መቅደስ መሳለም አቆሙ ይላል። ሶስት በደል። ይሄ አንዱ ችግር በእውነቱ ይሄ ነው። እዚያ ኋላ ይህንን ሲሰሩ እግዚአብሔር ተቀየመ። እግዚአብሔር ሲቀየም አንድ ጦርነት አመጣባቸው። ቤተ ክርስቲያን እግዚአብሔርን ብናመልክም መቅሰፍት የሚመጣብን በሶስት ነገር ነው። ይሁት የእግዚአብሔርን ገንዘብ ስንበላ፣ ስርዓት ስንቀንስና ዝሙት ስናበዛ ነው። በእነዚህ መቅሰፍት ይመጣል። መቅሰፍት መጣ፣ ጦርነት መጣ። ፍልስጤማውያን መጥተው ገጠሟቸው። በአንድ ቀን ፈጅተዋቸው አደሩ። ሲፈጇቸው እስራኤላውያን አሃ፣ ቀድሞስ አባቶቻችን ያሸንፉ ድል ይነሱ የነበረ ታቦተ ጽዮንን ይዘው አይደለምን? እናምጣት እሷን አሉ። ቢያመጧት ካላወቁባት አትረዳም ደግሞ እሷ። እናምጣት እናምጣት ተባለ። ከዚያ በኋላ አፍኒንና ፊናስ ሰው መስለው ክህነት ያላቸው መስለው ታቦተ ጽዮንን ተሸክመው ልብስ መቼስ ሰው አለበት ያውል የለ ልብስ ቸርነቱ ሰው ከዋለበት ያውላል፣ ገመና አይገልጥም ማለት ነው። አትልበሰኝ አይልም። ለብሰው ወጡ። ለባብሰው እንደዚህ ወርቀ ዘቦ ግምጃቸውን ተንቆጥቁጠው እንደዚህ አድርገው ይዘው ወጡ። ታቦተ ጽዮንን ይዘው ሲወጡ ከዚያ በኋላ እስራኤል ዛሬስ እናንተ ወይ ጉድ! እስራኤል ልልልልልልልልል ለወጉ ለልማዱ የሚፎክር ድል የነሳ ነው። ደግሞ ዛሬስ ደግሞ ተሸንፈው እነሱ ልል ይጀምሩ አማልክቶቻቸው መጡ ሊያጠፉን ነው አሉ። እዚያ በኋላ ወዮልን ብለው አይመቸስ እንግዲህ ሴት ይሉን ወንድ ይሉን እንግዲህ ሀገደሉ የሚግደሉን እንግጠም እንግጠም ብለው ፍልስጤማውያን ሲገጥሟቸው ምን ተደረገ? ተእስራኤል አለቁ። አፍኒንና ፊናስም ተመቱ። ታቦተ ጽዮንም ተማረከች። ለምን? መቅደሱ እስከሚጸዳላት ድረስ ጥቂት ሸሻ ብላ መቆየት አለባት ማለት ነው። ታቦተ ጽዮን እንዲህ ነው። ታቦት የሚሰረቀው ከቤተ መቅደስ ባለ ቄስ ምክንያት ነው። ሰርቆ ይሸጣታል ብቻ አይደለም፣ በሚገባ አላገለገላት ካለች ከእነዚህ ሰዎች ጋር ከምኖር ይስረቁኝና በሌላ ሀገር ሰንብቼ እመጣለሁ ትላለች። ታቦት እኮ ይናገራል ለእግዚአብሔር ማለት ነው። እዚያ በኋላ ወሰዳት። አሁን ዛሬ ታቦት የሚሰረቅ በእኛ በደል ነው። የሚሰርቁን አገሮች አሉ፣ እናውቃቸዋለን። እንዳይከሱን እንጂ እናገራቸው ነበረ። እናገራቸው ካሏችሁ ትተነዋል በቃ። እና እነሱ ነው የሚሰርቁ። እነሱ የሚሰርቁበት የራሳቸው ተንኮል አላቸው። ውጭ ሀገር ያሉ ታቦት የሚሰርቁ ታቦተ ጽዮን እናገኛለን ብለው ነው። እነማን እንደሆኑ ይታወቃሉ። የሚሰረቅ ቄስ በሁለት ወገን፣ ቤተ ክርስቲያን የሚያገለግል ቄስ፣ በደለኛ ቄስ በሁለት ምክንያት ታቦት ያሰድዳል። አንደኛ ገንዘብ በመውደድ ራሱ አውጥቶ እየሸጠ፣
ሁለተኛ ደግሞ ምን ማረክ በደለኛ ስለሆነ አንዳንድ ጊዜ መናፍቃን ምን ይላሉ ሀ ታቦታቸው የሚያድን ከሆነ ሌባ ሲወስደው ለምን ዝም ይላል አይ ከነዚህ ጋር ከመቆይ ሌላ ሀገር እጀ ታምር ሰርቼ ልምጣ ብሎ ታምር ሰርቶ ኋላ ግን መመለሱ አይቀርም የቅዱስ ያሬድ መስቀል ተመልሷል የቅዱስ ላሊበላ መስቀል ተመልሷል ወጥቶ የሚቀር የእግዚአብሔር ገንዘብ የለም ሁሉም ይመጣል ማለት አታሰረቀበት ሀገር ሄዶ ታምር አድርጎ አሰቃይቶ ይመጣል በዚህ ወጥቶ አይቀርም እዚህ ግን ስናሰለቸው መሄድ ይፈልጋል ታቦተ ጽዮን ሄደች ወስደው ወደ ጌት ወደሚባል ቦታ ወሰዷቸው ወደ አዛጦን ባዛጦን ወደሚባል ወይም አሽዶድ ትባላለች ዛሬ በብራይስት ብትሄዱ አገሪቱ አዛጦን የት ነው ብትዋታው አያውቋትም አሽዶድ ነው የሚሏት በብራይስቱ አሽዶድ ወይም በአዛጦን ወደሚባል ቦታ ወሰዷት እዚያ ወስደዋት ቢያስቀምጧት ያገሩን ሰዎች በሙሉ እበጥ መጣቸው እበጡ ደግሞ የዋዘ እንደይመስላችሁ ለናገሩም አይነገርም በጣም አስቸጋሪ እበጥ ነው መከዳ መከዳው ነው ማለት የሚያብጥ ከወዴት ነው ሀማይነገር ቦታ ላይ ነው የሚያብጠው አይደረስ ነው መምላክ ቀላል እኮ መስሏችኋል በሙሉ ሰው መንቀሳቀስ ወጥቶ መግባት አቃተ እግዚአብሔር ምግብ ከመነሳ በልቶ ግዳጅ የሚፈጽሙበትን አካል ሲቀጣ ችግር ነው መከራው ያ ነው ማለት ምግብ ማጣት ይሻላል ቀጣ ተበልቶ የሚታደራል ችግሩ በልቶ የበሉት ስፍራ የሚሰጡበት ችግር ከመጣ ነው ችግር መጣቸው በጥ በሙሉ ተድበልብሉ ይሄ ችግር ሲገጥማቸው ወዲያ ተድልናሉ እሳይ እንዲያ ነው አቅምን ማወቅ ወዲያ ተደጨት ያዋላ ወደ ጌት ደግሞ ወሰዷት በዚያ ደግሞ ምን ወሰዱባት አመጣችባቸው አይጥ እያንጋጋቻ አመጣችባቸው ደግሞ አረ እቺን ወዲያ ተድልን ወደ አስቀሎና ደግሞ ወሰዷት አይጥ አሁን ዛሬ ህብየቱ ሰው አይጥ የሚበዛበት ሌባ ሲሆን እማምላክ ቀላል መስሏቸዋል ሰው ስራተ እግዚአብሔር ካላፈረሰ ቤቱ አይጣ አይመጣ በእውን እንደው ቤታችሁን ፈትሹ ንሳግቡ የሰረቃችሁ ካለ መልሱ የእግዚአብሔርና የሰው ገንዘብ የወሰደ ሰው አይጥ ነው የሚበጠብጠው ደሞ ዛሬ ብለን ብለን ያጥያታችን ብዛቱ እቃ ቤትም አይጥ እየተንጋጋ ታምር ሆነል ማለት እቃ ቤት አይጥ ከገባ ጭራሽ ጭራሽ ተበላሽተናል ማለት ቤተክርስቲያኑስ አይጥ ከገባ አይጥ ካልበደሉ አይገባም በዚህ እርግጠኛ ነኝ ወይነጋ አባርሳ አንተ ቤት እናገኛታለን እኮ በድዬ ማለት ነው መልሱ ያ ነው ማለት ነው ማለት ነው ስለዚህ እኔም ቢሆን አልሰረቁ አይጥ አትመጣም ቤቴ ይሄ እንግዲህ እውነቴንም ነግራችሁ ወሰዱ አይጥ መጣ ወደ አስቀሎና ወደ አቃሮን ወሰዱ በዚያ ደግሞ በሙሉ ሌላ ችግር አመጣችባቸው ያገሩን ጠበብት በሙሉ ሰበሰቡና እንዴት እናርግ ተባለ ተመረስ ወዲያ ተድልን ወደ አገሩ ይችን የራሳቸው ጠንቋዮች እንኳን ናቸው ይችን ታቦት ወደ አገሯ ካልመለሳችሁ መቅሰፍቱ አይርቅላችሁም ተባለ። ምን እናርግ? አይጥ ስላመጣችብን አይጥ አይጥም ያህል የወርቅ አማንስጣት ተባለ። አይጡን እንድታስቆምልን ባይጡ ልክ ወርቅ ሰርተን እንስጣት። ወርቅ ሰሩና ያንን ወርቅ አበጅተው ጊደሮችን አንዳንድ ጥጃ የወለዱ ጊደሮችን ጠምደው ሰረገላ አበጅተው እዚያ ላይ ታቦተ ጽዮንን አስቀምጠው የወርቅ አማሃ ሰጥተው ሂጂ እንግዲህ ሲያገርሽን እስኪ ማን እንደሚወስድሽና ያለም ብለው ሲተዋት ከብቶቹ ለማን ኢለማን ወይ ለጸጋም ወደ ግራም ወደ ቀኝም ዘወር ሳይሉ ላሞቹ ጥጆቻቸውን የጥጆቻቸውን ጮኸት ሳያስታውሱ ቀጥ ብለው ታቦተ ጽዮንን ይዘው መጡ። ሲመጡ አመንገድ አንድ ኦዛ የሚባል ሰው ነበርና ዘንበል ስትል ልትወድቅ ነው ብሎ ደገፍ ሲያረጋት መልአክ መጥቶ ቀኝ እጁን በሰይፍ ለምን ሲባል ክነት የሌለው ሰው ታቦት መንካት አይችልምና ቀኝ እጁን ቆረጠው ማለት ነው ቆርጦ ጣለው። ከዚህ በኋላ ባቢዳራ ቤት ተቀመጠች እሱን ባረከች ቅዱስ ዳዊት እየዘመረላት ተመልከቱ ወይ ለብስ ዳዊት ልብሰ ዘይሐይድ አይነ ይላል አይን የሚያንጸበርቅ ልብስ ለብሶ ቅዱስ ዳዊት ከመንበሩ ወርዶ እየዘመረላት እየዘለለላት ታቦተ ጽዮን ገባች ተመለሰች። ይህን ያደረገ እግዚአብሔር የተመሰገነ ይሁን። ቆይ አዚያ በፊት የቀራለ ማን ነው? ዳጎን አጅሬ ነው።
وسدو يتاسكم متواتان مجمريا بازات ونوسدو داغون يميبال تاوت نبراتشو داغون سيوانن كتاج داغونن كلاي أرغو اسكم متوات اي ببنغو سيادو سيكفتوت داغون سلام لكي سيوان بلو هات سيوان غرسر ساقروتا جنية فهلا ببنغو دمو اي تنانت بدن بسان ناس كم متو كرتن نو ويس چگر گتو متنو داغون ديوان بلو አስተካክለው በደንብ ድጋፍ ሁሉ አበጅተው አስቀምጣው ተዱ ኋላ በበነገው ቢመጡ ጭራሽ ይባስ ብሎ ዳጎን ራሱ በዚያ ማዱ እጁ ለብቻው ተቆራርጦ በዚህ ደረቱ ብቻ ዝምሮ ገጦ ተገኘ ዳጎን ስለዚህ ምን አለ ተመልከቱ መኑ ዘይድ የምሮ ለታቦት እግዚአብሔር ምስለ ጣዖት አለ ቅዱስ ዳዊት የእግዚአብሔርን ታቦት ከጣዖት ጋር የሚያኖር ደፋር ማነው ስለዚህ ዛሬ ህዳር 21 ቀን ጽዮን ዳጎንን የቀጠቀጠችበት ቀን ነው ዳጎንን የቀጠቀጠችውን አላችሁ ይላችሁ እግዚአብሔር ከሁላችን ጋር ይሁን አሁን እግትዋ ለጽዮን ጽዮንን ከበዋት ምን ስላረገች ነው ተመልከቱ ወተናገሩ በውስተ ማይፈዲያ በአደባባይዋ ተናግራችሁ ዘምሩላት ለምን ነው ምን ዘምርላት ዳዩ ልበክም ውስተ ኃይላ በብርታቷ ላይ ልባችሁን ጣሉት ማለት እመኗት ምን ብርታት አላት ጽዮን ውሃ ቢሞላ የመክፈል ኃይል አላት ሀዳጎን ቢሰዳት የመሰባበር ኃይል አላት ቢማርኳት ማርካ የመምጣት ኃይል አላት ቢሰርቋት ደዌ የምታመጣ የመቅሰፍ ኃይል አላት መንገድ ቢሄዱባት የመምራት ኃይል አላት ወንዝ የምትከፍል ጠላት የምታደቅ ጦርነት የምታጠፋ በሽታ የምትፈውስ በመንገድ የምትበራ ወንዝ የምታሻግር ጠላት የምታጠፋ እግዚአብሔር ጋር የምታገናኝ እግዚአብሔር የሚገለጥባት የእግዚአብሔር ክብር ያለባት ጽዮንን ክበባት ብሏላቸው ይሄንን ከበው ያመሰግኑ ነበር ኛም ከበን እንድናመሰግን ያደረገን እግዚአብሔር የተመሰገነ ይሁን ኋላ ይች ታቦት ምን ሆነች ስትሉ እስከ ሰሎሞን ድረስ ቆየች እስከ ሰሎሞን ድረስ ከቆየች በኋላ ሰሎሞን እኛ ኢትዮጵያውያን ጥበብ ወዳጆች ሃይማኖተኞች ነንና መጻፈ ነገስት ቀዳማዊ ምዕራፍ 10 አንደኛ ነገስት ምዕራፍ 10 እንደምታነቡት ንግስት ሳባ ከኢትዮጵያ ተነስተ ሰሎሞንን ለመጠየቅ ሄዳለች ሰሎሞንን ለመጠየቅ ሄዳ የሰሎሞንን ሃይማኖትና ጥበብ ልትፈትን ሄደች ይሄንን ሁሉ ጥበብ የሰጠህ አምላክህ እግዚአብሔር የተመሰገነ ይሁን ብላ አመስግና ረታው ሰሎሞን በሴት በኩል ደካማ ነበር እና የኔ ሁኛ አላት አራ እኛ ኢትዮጵያውያን ንግስታትና ንግስታት ምናገለግል በድንግልና ነው አይሆንም ማለትቹ መልካም እሺ ብሎ ሰሎሞን በሉ ውሃም ያስጠማ ምግብ ስጧታል በእንግዲህ አንቺም ይሄንን አንተ ጋር አንድ አልሆንም ካልሽ የኔን ገንዘብ ላትነኪ ማይ ምያለው እዚያ ዋላ አብሏት ብሎ አበሏት አጠጧት ውሃ እንዳሰጧት ብሏል ውሃ ደሞ ችግር ነው ከዚያ በኋላ ውሃ እንዳሰጧት ብሎ ታኛ ሰሎሞን አሁን ችግር አይደል እንዴት አርጋ ተቻለው ሰሎሞን ለልማዱ ሲተኛ አይኑን ገልጦ ነው የሚተኛ ሲነቃ ደሞ አይኑን ይጨፍናል አይኑን ጨፍኖ ሳለ ምን አርጓል ነቅቷል አይኑን ሲገልጥ ደሞ ምን አርጓል አይኑን ፊት ሰለሰለ ሰሎሞን ለሊት አይኑን ፍጥጥ አርጎ ሳለ እስ ገና አይተኛም እንደ የሰውዬ ውሃ ጠምቷት ነው ያለች ብታይ ብታይ አይኑን ገልጦ ኋላ ሲጨፍን ተኝቷል ብላ ቀስ ብላ ወደ ውሃው ስትሄድ ለቀም አረጋት አሀ እንዴት አረገኛለ ትናንትና አልተማማልንም አንቺስ ከገንዘብ ያትድረሽ አላልኩሽም ምን ገንዘብ ነካው የደረቁ አትክልት አዝሪትን የሚያለመልምበት ፍጥረታትን የሚመግብበት ምድርን ያጸናበት ብርሃናትን የሚያመላልስበት ለእግዚአብሔር ከውሃ በላይ ገንዘብ አለው ብለሽ ነው አላት ውሃ ነው ኩት ውሃ ከመስረቅ በላይ ትልቅ ስርቆት የለም ማለት በሉ ተወኝ ውሃን ልጠጥ ውሃውን ልጠጣና ፈቃድን ትፈጽማለህ አለችው ከዚያ በኋላ ሚኒሊክ ተጸነሰ ሚኒሊክ ተጸነሰ ወደ ኢትዮጵያ ይዛው መጣች ኢትዮጵያ ተወለደ ከዚያ በኋላ አድጎ ሄደ ባጭር ባጭሩ ነው ወጥ ወጡን
አርጎ ሰሎሞን ወደ አባቱ አገር ሄደ። አዚያ አገር ሄዶ ሰሎሞንን በዚህ ሲወጣ ሲወርድ ይሄ ልጅ ሰሎሞንን ይመስላል። ጥበቡም አነጋገሩም መልኩም ሰሎሞንን ይመስል እህ እንግዲህ ይሄ ልጅ ያሳሳተን ነው። መልኩም አንተን ይመስላል። ሲፈርድ ሲተች ሲናገርም አንተንም ይመስል። ለአንተ ንገዛ ወይስ ለልጅ? ማን ነው ንጉስ አሉት። እንዴት ላርግ እንግዲያ? ወደ አገሩ ወደ እናቱ አገር ስደድ። እንግዲያ የኔን የበኩር ልጅ ሰዳችሁ የእናንተ ልጆች ይቀራሉ። በሉ የእናንተም የበኩር ልጆቻችሁን ስጡኝ አላቸው። የበኩር ልጆቻቸውን ሰጡት። ሊቀ ካህናቱ ሳዛርያስ፣ ሳዶቅ እነዚህ ሆነው ታቦተ ጽዮንን ይዘው 12,000 ሌዋውያንን ይዘው ወደ ኢትዮጵያ ገቡ። ህዳር 21 ቀን እግዚአብሔር ለሙሴ በጣቱ ጽፎ ቀርጾ ባርኮ የሰጠው እስራኤልን 40 ዓመት የመራቻቸው አማሌቃውያንን በኃይሏ ያጠፋችላቸው ዮርዳኖስን በደረቅ ያሻገረቻቸው ዳጎንን የቀጠቀጠችላቸው ፍልስጤማውያንን አንቀጥቅጣ በምርኮ የተመለሰችላቸው እስራኤል ተማጽነው ጥያቄያቸው የሚመለስባት እግዚአብሔር ለሕዝቡ የሚገለጥባት እግዚአብሔር ከድንኳኑ ከታቦቱ ላይ ሆኖ ከእናንተ ጋር ነኝ የሚልባት እግዚአብሔር ከእነሱ ጋር መሆኑን የሚያረጋግጡባት ታቦተ ጽዮን ዛሬ ህዳር 21 ቀን ኢትዮጵያ የገባችበት ቀን ነው ማለት ነው። በእውነቱ ማለት ነው ኢትዮጵያ ታቦተ ጽዮን የገባችው ንግሥት ሳባ መቅደስ ሰርታ የተቀበለቻት ወደ ኢትዮጵያ ያስገባቻት ዛሬ ነውና ጽዮንን ክበቧት። እንዲህ ያለችውን ታቦትማ ከባችሁ አመስግኗት። ታቦት ጣዖት ነው ይላል። እንዴት ጣዖት የሚሆን ሲባል ጣዖት ነው ይላል። በብሉይ ኪዳን እንግዲያ እግዚአብሔር የሰጠ ስንለው ያማ አልፏል ይላል። እንግዲያ እንደዚህ አካል ታቦት በብሉይ ኪዳን ብቻ ከነበረ ታቦት ደግሞ ዛሬ ጣዖት ነው ካልክ እግዚአብሔር ለጥቂት ዘመን ጣዖት ስናመልክ እንድንቆይ ፈቅዶልን ነበርን? አይደለም። አይገባችሁም እኮ ለእናንተ መልሱም ጥያቄውም አይባልም እንጂ አይደል? እያልኩት ያለው በብሉይ ኪዳን ታቦት ነበር ብሎ አምኖ አንድ መናፍቅ ዛሬ ጣዖት ታቦት ነው ካለ ክርስቶስ እስከሚወለድ ጣዖት እንድናመልክ ተፈቅዶልን ነበርን? ምክንያቱም ታቦትን የፈቀደ እግዚአብሔር ስለሆነ ያን ጊዜም የድነት መሳሪያ ነው፣ ዛሬም የድነት መሳሪያ ነው። በዚያ ጊዜ 10 ቃላት ይጻፉበት ነበረ ታቦት። ዛሬ ደግሞ የሚጻፍበትን እነግራችኋለሁ። አሁን ደግሞ ሌላስ ህዳር ጽዮን ለምን ታቦተ ጽዮንን ከበን እናመሰግናለን ካላችሁኝ ከቃሉ ጋር ናችሁ። ምን ምን የተደረገበት ነው? አንደኛ ዳጎን የቀጠቀጠበት በሉ። ሁለተኛ ምን የሆነበት ቀን ነው? ኢትዮጵያ የገባችበት። ሶስተኛ ለታቦተ ጽዮን ከንግሥት ሳባ በኋላ በሐዲስ ኪዳን አብርሃ አጽብሃ የተባሉ የኢትዮጵያ በሃይማኖት የከበሩ ንግሥታት አክሱም ጽዮን ላይ መቅደሷን ሰርተው ቅዳሴ ቤቷ የተከበረበት ቀን ነው። ሶስተኛ ህዳር 21 ምን የተደረገበት ነው ካላችሁኝ በ9ኛው ክፍለ ዘመን በዮዲት ጉዲት ጊዜ ታቦተ ጽዮን ተሰዳ ዮዲት አክሱምን ስታቃጥል ታቦተ ጽዮን ወደ ዝዋይ ገዳም ተሰዳ ተመልሳ መቅደሷ ተሰርቶ የገባችበት ቀን ህዳር 21 ቀን ነው። በዚህ ቀን በጽዮን የሰበሰበን እግዚአብሔር የተመሰገነ ይሁን። አሁን አንድ ነገር ደግሞ ልነግራችሁ ነው። ጽዮንን ክበቧት በሉ እስቲ። በሉ አይዟችሁ በሉ። ጽዮንን ታቦተ ጽዮን ወደ ኢትዮጵያ የገባችው ህዳር 21 ቀን ነው። ወዴት? ኢትዮጵያ። ታቦተ ጽዮን መታ ያረፈችበት አንዱ ቦታ ጣና ቂርቆስ ይባላል። አሁን እዚህ በመሰብሰባችን እድለኞች ነን። እግዚአብሔር ባወቀ ማለት ታቦተ ጽዮንን እያጠነ ተሸክሞ ያመጣት አዛርያስም መቃብሩ የሚገኝ እዚህ ነው። ስለዚህ በዚህ ቦታ ተሰብስባችሁ ጽዮንን ከባችሁ ቁሙ። በየድርሳችሁ ተድባበ ማርያም ሂዳችሁም ክበቧት፣ መርጡ ለማርያም ሂዳችሁም ክበቧት፣ አክሱም ጽዮንም ሂዳችሁ ክበቧት። ሳፍ ጽዮን ትባል በነበረችው በእውነተኛይቱ መቅደስ እዚህ ባረፈችባት የኦሪት መስዋዕት በተሰዋባት
بتعنا كيركوس تغين تاچو سيوانن كفوات بتعنا كيركوس سيوانن كباچو قومو تبلو داويت تناغرو بزي كان ازي كبن ياس اندنگن يادرگن يا حيالان املاك قدوس اغزابير سمو يتمسگن ايون سوستنيا انغدي تاوت سيوانن ين كالك مستيرون تناغري تمرتون يچرسالو تاوت بحديث كيدان من يميدرگبن نو قدمو አስሩ ቃላት ይጻፍበታል ዛሬ በታቦቱ ላይ የሚገኝ የሚጻፈው ጽም ተመልከቱ ልብ ብላችሁ ስሙ በታቦቱ ይሄ ታቦት ነው ተሸክመው የምታዩት በታቦቱ ላይ የሚጻፈው ጽፍ አልፋ ኦ ወኦ ተብሎ ይጻፍበታል ወኦ ማያያዥ ነው እንጂ ኦ ነው አልፋ ኦ ተብሎ ይጻፍበታል አልፋ ኦ ማለት ምን ማለት ነው መጀመሪያውና መጨረሻውን የነኝ ማለት ነው እስኪ በሉ መጀመሪያውና መጨረሻው እኔ ነኝ ሀምል ላይ ተጽፏል ይሄ በታቦቱ ላይ ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመለስሙ ለግዚነ ኢየሱስ ክርስቶስ ይስግድ ሁሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታይቲሃ ለምድር ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል ተመልከቱ አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማን አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው መጀመሪያውና መጨረሻው እኔ ነኝ እግዚአብሔር ለሙሴ ወደ ፈርዖን ሄደ ህዝቤን ከግብጽ አውጣ ሲለው ማላከይ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው ራእየ ዮሐንስ ላይ ደግሞ አንተ ማን ነህ ሲለው ደግሞ ለሙሴ ታቦት የሰጠውት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ በስጋ ስለተገለጥኩኝ ስለሞትኩና ስለተቸነከርኩ ስለተቀበርኩኝ ፍጡር ዓለም ስለኔ መጀመሪያውና መጨረሻው ነኝ ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው ይሄስም በብሉይም በአዲስም መመኪያ ነው መታመኛችን ነው ለዚህ ስም ልንሰግድ ይገባል ስሙ ደግሞ የተጽፋል ታቦቱ ላይ ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው ለማን የምንሰግደው ነው ያልኳችሁ ለኢየሱስ ክርስቶስ ነው እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል ለዚህ ስም ደግሞ ስገዱ ተብሏል ይሄን ስም በታቦቱ ላይ ቀርጸን እንሰግድለታለን የምንሰግደው ለክርስቶስ ነው የምናመልከው ክርስቶስን እንጂ ታቦት አናመልክም ታቦት የእግዚአብሔር መገለጫ ነው በብሉይ ኪዳንም አይመለክም በአዲስ ኪዳንም አይመለክም የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው በአዲስ ኪዳንም የሚከበር እግዚአብሔር ነው ታቦትን ለምንድን ነው የምናገለግለው ካላችሁኝ በታቦቱ ላይ እግዚአብሔር ይገለጣል እስኪ በሉ በታቦቱ ላይ በሉ ማን ይገለጣል እግዚአብሔር ይገለጣል እግዚአብሔር ይገለጣል ድል እናገኛለን ረድኤት እናገኛለን እንዲህ ይላሉ አይ ኦሪት ተሽሯል ህግ ተሽሯል ታቦትም ተሽሯል ይሉናል የተሻረ መስዋዕት ሊቀ ካህናት ነው የተሻረ ሊቀ ካህናት ተሽሯል ዛሬ ሊቀ ካህናታችን ማን ይባላል በሉ አታውቁትም መስዋዕታችን ማን ነው ኢየሱስ ክርስቶስ ኦሪት ተሽራለች ተባለ በመስዋዕታና በክነቷ በመርገሟ ነው እንጂ ህግ አልተሻረም አትስረቅ ሊሻር ነው እንግዲህ አልሰርቅ ነው ናታ መንዝርን ሽረ ልታመንዝረው የትኛው ህግ ነው ያለፈ ምን ጋሌባ ድኩ ይገርማቸዋል እኮ ምኑን ህግ ነው ልሽረው ሌባ ልትሆን ፈልጋል መሰል አትስረ ከኔ በቀር ሌላ አምላክ አታምልክ ይላል ሌላ ልታመልክ ነው ሽረ ኦሪት ህግ ተሽሯል ሳይውቁ እንደምናገር እኮ የለም ድንቁርና ጥሩነቱ ደፋር ያረጋ እንደ ቁንጫ ቁንጫውን እኛ ጫማቸውን ምን ስማቸውን ጳጳስ እዚህ ላይ ቆብ ትልባቸዋለች አይደለ ቁንጫና ድንቁርና ደፋር ያደርጋል ዝምብም እንደዚያው ናት አነገስታቱ ማይ አሁንኛ አዚ ፓትሪያርክ ወይም ንጉስ ቢኖሩ እኔ ልብላብል ቆይቆቆ ያባል እርሶ እዛ በዛ ይላክልዎታል ልባላለሁ አይደል ዝምብ ግን እዳጉ በማይዱ ላይ ነው ዝምብ መሆን ቁንጫ መሆን መናፍቅ መሆን ደንቆሮ መሆን ደፋር ያረጋል በድፍረት እንደዚህ ማለት ነው ስለዚህ እግዚአብሔር እኛ የምንመለከተው የምንከተለው እግዚአብሔር ነው ኦሪት ተሽሯል ሳይማሩ መናገር ልክ አይደለም ኦሪት ተሽሯል ምኑ ነው የተሻረ መስዋዕቱ ተሽሯል ማን ነው መስዋዕታችን መድኃኔዓለም ክነቱ ተሽሯል ማን ነው ሊቀ ካህናታችን ኢየሱስ ክርስቶስ ታዲያሳ ሊቀ ካህናታችን ክርስቶስ ነው ካህና ያስፈልግም ወረ ሞኙ ክርስቶስ ብርሃናችን ነው ፀሐይ ያስፈልግም ክርስቶስ የህይወት ውሃ ነው ውሃ ያስፈልግም
كرسوس يهوت إنجرانو إسكي جعنا كونك توم كندر إنجرانو يالك أيهونم هلو من داق جوابونو كرسوس يهوت هاتشنو بزياد رو مجبن نلالن تزي أون إنجاي من نعملك أو زيابيرنو بعد إس كدان من يد بيدر أون ثابو تشرو على ميو يبلو كدان ونزن بق من نار دبت مسلو أيدلم يا كرسوس سكان نادم يميت يمسوا عباتنو وبنا مسوا إلى تملك قدوس باولوس إنديلال إبراهيم مراف أسر ليش النجر النزيع اللي كان كائنات اللي ولوت يوم ما يتشالات شو ما سويت يالبت ما سويا على نيلا عون يوم بعد تشكران يا كريستوس جا يا كريستوس دم يمي كربت نو ثاوه تومن دنا انشات نو عاو كنشات نو كنشات يكرزال أبا سي باركوتال يباركال يا يس كريستوس ميتصاف بتال يا كريستوس جا النادم يكرب بتال إنه كرب بتال كريستوس بثاوه تولا يجلت عال لمن يا مريم يا مريم تاوت يا جبريل تاوت يا كيركوس تاوت يا جورجيس تاوت يا ابونا سلامة تاوت لمن تلالاتشو انجريا اكزيابير تاوت وتشاتلو انجريا لمن يا ماتيوس وانجيل يا ماركوس وانجيل يا لوكاس وانجيل تلال يا يسوس وانجيل اتلم زنبلا لمن دينو وانجيلو يا كريستوس سيوان كدوسان دي تروبت غنفقدو لاتشوال صادقان السا يبرو مسبيت ادا تملكتو بمنغستابو هومو زبا سمايات صادقان باباتاتشو منغست سبات جابرالو بيتا كريستيان يكزيهر منغستنات تاوت يكريستوس يمنغستو مقلجانو بتاوتو لاي سماتشو يتسافال سما من دي نالا سوراسو اندي وكو سوكو جلنو بونتو مالت منو لار جيتا راسو مالتنو عرديتون هدوستي استمراتشونو بلو سيلكاتشو اغاننت غرارو لنبس مكيال اغاننت كو تغزولن جيتا اغاننت كوان قدقتناتشو يالو دستي يالاتشو متو علاشي مال اتتفسهو بزنتو بزي دستي بلاتشو وبايتو تفسهو سا اسمت اصفا اسماتكم بوست سمايات دس لي لاتشو ميقبا سماتشو بسماي سلت اصافنو علاتشو بسماي ورق اتعلا بسماي اصافي علا بسماي قلم علا يلم سماتشو بسماي سلت اصافي علا بمن مزقبنو يسماي مزقب يتبالا يسلاس يلبنو تاريا يكدو سانسم بسلاس يلب لصاف كتفك دلت بتاوت لاي تصافه بلو اكزيهاري كفوال በልቡ እኮ ጽፎናል እንዲያውም እኮ በእጅ ላይ ቀርጫቸዋለሁ ነው የሚለው በትንቢት ሲናገር ክርስቶስ እኮ እዚ ላይ እጁን የተወጋ እኮ የኛን ስምጆቹ ላይ ለመጻፍ ነው በበችንካር ቀለም ነው የጻፈን የቅዱሳን ስም በስላሴ ልብ ተጽፎ ከታቦት ላይ ለምን ተጻፈ እሱ ደግሞ በቅጥሩ ትንቢተ ኢሳይያስ ምዕራፍ 40 54 ከቁጥር 1 እስከ 6 እንደምትመለከቱት ለባልደረቦቼ ንጽህናቸው ለተበቁ እኔ ለገለገሉ ሁሉ በቤቴ በቅጥሬ መታሰቢያ ሰጣቸዋለሁ ብሎ ራሱ ቃል ኪዳን ገብቶላቸዋል ስለዚህ ከተመረጡት ጋር ቃል ኪዳን አግብቶ ስማቸው እንዲታሰብ በታቦት እንዲቀርጽላቸው በቤቴ በቅጥሬ በቤተ መቅደስ ስማቸው እንዲታሰብ አድርጓል እምናመልክ እግዚአብሔርን በቅዱሳን ስም ይጠራል ቅዱሳንን ያከበረ እግዚአብሔር በቅዱሳን በተሰየመ በዓል ላይ ሲከብር ይውላል በአንድ ቤተ ክርስቲያን እናምናለን ምን ነው ለዚህ ነው በቅድስት ድንግል ማርያም ስም ታቦት ይቀርጻል በሚካኤል ይቀርጻል በገብርኤል ይቀርጻል የሚቆረሰው ሥጋ ግን የመድኃኒዓለም ነው የምንቀበለው ደም የክርስቶስ ነው የሚካኤልን የገብርኤልን የቂርቆስን የነዚህን አካል ቆረብን አንልም እምንቆርበው ክርስቶስን ነው እምናመልከው ክርስቶስን ነው በእነሱ ስም ግን እሱን እንቀበላለን ዘኪያክሙ ተወክፈ ኪያየ ተወክፈ እናንተን የተቀበለ እኔን ተቀበለ ብሏልና ቅዱሳንን ስናከብር እንደሚገባቸው ቅዱሳንን ስናከብር እሱን እናከብራለን ያከበራቸውን አምላክ እናከብራለን መንክር እግዚአብሔር በላይ ለቅዱሳን ይሁን እግዚአብሔር በቅዱሳኑ ላይ ድንቅ ነው አምላከ እስራኤል ይሁብ ኃይለ ወጽና ለሕዝቡ የእስራኤል አምላክ ቅዱስ እግዚአብሔር ለሕዝቡ ኃይልን ጽናትን ይሰጣል ለሕዝቡ ጽናትን የሰጠ እግዚአብሔር ይደነቃል ለአብርሃም ያደረገውን ለይስሐቅ ያደረገውን ለያዕቆብ ያደረገውን አንስተን እናመሰግነዋለን ስለዚህ ዛሬ ታቦት የምናከብርበት ምክንያት ከዚህ የተነሳ ነው የመጨረሻ ደግሞ ህዳር 21 ቀን ዘካርያስ ሬ ተቋመ ማይቶተ የተባለባት ደግሞ ህዳር 21 ቀን በብሉይ ኪዳን ዘካርያስ የተባለው ነብዩ ዘካርያስ የዮሐንስ አባት ሳይሆን ሌላ ዘካርያስ ነው በዛሬ ቀን ሰባት መቅረዞች ሲበራ ቤተክርስቲያንና ድንግል ማርያምን በራእይ ያየበት ቀን ነው ህዳር 21 ቀን ድንግል ማርያምን አከብራለ ዚህ ነው ድንግል ማርያምን በመቅረዝ 50 ላይ ቷታል ሰባቱ አይጾቅ ፍጹም ክብሯ ነው ሐሷ ላይ ያለው ብርሃን ኢየሱስ ክርስቶስ ነው ሐሷ ላይ ያለው ብርሃን መቅረዚቱ ድንግል ማርያም ናት
زيتو بسوا عدرو منفس كدوسنو يانن يايبت كان سلوهنا عاون نقري اي مكرز زي تاكمتو علي يبرانو مكرز وزي يبرا عراني زي چم مكرز الفلقات بلا ودزي عمادو بترج ألا ما يوت أهل مكرزي تو دنقل ماري عمنات بسوا لا يتقلت وبرهان دمو يس كرستوسنو يعني نيزولي كو كدوس ياريد منالا انديلال زكارياس تقوام ورق زسكيل اسود مسراك يأتي مريم زوداسيها أموك بلوين نقران يزكارياس يورك مندرنات مكرز يزكيل يمسراك دجاف مسقانوها تلك يهونا تقرتو يمالك ياتش مكرز يزلوهان مريم منات برهان يتقلت ابباد لچن لمعامل برهان يتقلت ابباد لدينا قروا عالم عقالاوي قال يتنبب ببال لموتو عالم هيوت يتقين ببال يتشي إلوها الماريا منو سلازين هدار هيا عندكن دنقل ماريا من بمكرز عمسالي عيبت كنسلون يناتون فيت لمايت هسوالا يادرون اكزيافيرن عيتو فيتو لمتكن هدار هيا عندكن الناتين تساسف سباتشو الناتين كباتشو قومو لماريا اكتبوا على سيوان دنقل ماريا من كبوات لمن اغزابير ادروبات علينا هاجروا لنقوس عبي اول النعم مساسر انترقوا من نانشرس كاكالو غارناتشو زيار كولا تشنغاري هون تاوات مانات النات هاتشن دنقل ماريام لبلا تشسامو اول انقري من الالو تبالغدو ايه يمنافقا عند شقراتشوال من الال الناس مايك قبلو تنقر سيمتا تارت تارت الال اي تقام ما ملاكن دنقر الناكون ايه مالت لالم ماري ايه تارت تارت نو تارت بلاي لال مالت تارت تارت سانتا يا مريم من تاريخ على قبل ميالك زيار بقول له ستة ميالك يقول لي تاريخ المترك يو كايدروس كون بونه ثم مملكة تاوت مريم منات إني تارجة كده ولا إني تارجة كده ولا بامكني يوم بتر بمزاف كنت ساي مصر جاي هي هنا تاوت مريم منات قال يسوع كريستوس من تارجة كدامي وقال هوتو هوتو قال أبغى زيار هوتو أبغى زيار هوتو قال وزنتو قال كدامي ومقدم وزنتو قال سجا كونا هكا يا مجمري قال نبرة قالم بجزاير عبنا بجزاير من فسكتوس جن زند نبرة قال راسو بجزاير نبرة وجزاير هو تو قال يا قال بجزاير نبرة قال سجا كونه بجزاير سو كونه كمان ونه كماريام بس لا تولاي عصر قال تصافة بدنقل ماريام مايسن هكلاوي قال تكررسا يلات سنس ونه بجزاير بمايسنه عدرة سلزي ثابت دنقل ماريام نات قال يسوع كرستوسنو يا تسامنا أقول قايون ثاوتون ستكر هلا تكند كسنزر أدرجو يه كادام إسكا نوه يالو جيزينو كادام إسكا نوه يالو هلا تشي هلا تمتو همسا سدست زمن يوانا كهلا تشي هلا تمتو سدست هلا تشي هلا تمتو همسا سدست زمن لاي يرنجل ماريا مثال يمتوهم ثاوتانو ينو مركب سلطة جنيتشنو قوماتون كند كسنزر أدرجو لطا يه كانوا إسكا موسى يالو زمنو كانوا إسكا موسى يالو زمن شي سدست ماتو زمنو بشي سدست ماتو زمن دمو يدنقل ماريام مثالي متون ثاوت إسيون تغني كا موسى إسكا وقوماتون وردون كند كسنزر أدرجو علو يه كموسى إسكا دنقل ماريام يالو زمنو كموسى إسكا دنقل ماريام يالو زمن شي سدست ماتو أربعات زمن يمونال بشي سدست ماتو أربعات زمن يدنقل ماريام مثالي يا أماناويت يا ثابت سيوان مثالي متون أماناويت ثابت سيوان دنقل ماريام يمكيني توا مثالينو ينن سيقت موت أمستشام مسمتو زمني هونال أمستشام مسمتو زمن سيفتسم أكالاوي قال كدنقل ماريام تولد يجي ثابت ناتاچن دنقل ماريام ثابت يتو كماينك زنجات يتكرس أجنات لمن ثابت ونداينك از دنقل مريم لمن كم ماينا بماينا كزنجت وتكررت ثابت تمثل عليك إما بيتاتشن سقاوا بموت على الفرسم ثابتو بناك زنداي فرس بورك انده تلبتا بنزهن ناياجيت اتشو مريم سقاوا على الفرسم مصاف كدوس الماوك الوالي هنو مصاف بورك تلبتا اتشو عماناوي ثابت بوست بعفا بنفس بسقا بهلينا بسقا بورك ياجيتش بورك انسنا ياجيتش سلوانج يسوان سقا موت منكات ايشلم انتونس قدس باولوس يهاتيات دموز موت نوالالم بلوان يهاتيات دموز موت كونه دنقل ماريام دمو هاتيات يلبات منا موت بسوالي سلطان يلوم
የሰው ልጅ መሆኗን ለማጠየቅ ነፍሷ ከስጋዋ ተለይቷል ስጋዋን ግን አላፈረሰውም ለምን የማይነቅዝ እንጨት ነው ማለት በንጽህና ያጌጠች ናት መጀመሪያ መርገብ የለባትም ጥንቱንም ተፈጥሯ በንጽህ አጠባይ ፈጥሯታልና በውስጥ በአፋ ተለብጣለች ማለት ደግሞ በቅድስና በንጽህና ያጌጠች ናት ከዚያስ ደግሞ ልብ ብላችሁ ስሙ በአራት ቀለበት አብጅለት አለው አራቱ ንጽህናዋ ነው ባጽየነው አልበደለች በማሽተት ያልበደለች እመቤታችን ሰው እኮ በማሽተት ይበድላል ታውቃላችሁ አይደል ያፍንጫ በደሉ ሁለት ነው ይላል አንድ ሊቅ ሲናገር አንደኛ የተፈቀደለትን አለማሽተት ሁለተኛ ያልተፈቀደለትን ማሽተት ነው ያልተፈቀደለትን ማሽተት ሌላ ነው የተፈቀደለትን አለማሽተት እጣን ሳያሸትሙዋል ማለት ነው ያ ሁለቱ ችግር ያፍንጫ በደሉ ይሄ ነው ይላል ስለዚህ ድንግል ማርያም በአጽየነው ንጹህ ተዳር በረይ ንጹህ አይኗ ንጹህ ነው ጆሮዋ ንጹህ ነው እጇ ንጹህ ነው አያችሁ አንደበቷ ንጹህ ነው ይሄንት ከዚያሳ በዚህ ደግሞ መሎጌ አለ መሎጌው ደግሞ አዳምና ሔዋን ነው ታቦቱን የተሸከመው እሱ ስለተገኙ እነዚህን ደግሞ ምስማኩና ምስ መደገፊያ ጎንና ጎኑ የታቦቱ ሃናና ኢያቄም ናቸው ታቦቱን የሚሸከሙት በፊት ሁለት ልክ እንደዚህ እንዳስከሬኑ ይሁት ስለሳቸው አባትም ጥቂት ነግራቸዋለሁ በፊት አሉ ይው በፊት ስንት ሰው ይዘዋል እ ሁለት የጠባብ ስለሆነ አንድ ሰው ይዘው ይችላል ነው ሁለት ነው የሚይዘው ሁለት በኋላ ስንት ሁለት ስንት ይመጣ ስንት ሰው ይሸከመዋል አራት ታቦተ ጽዮንን የሚሸከማት አራት ሌዋውያን ናቸው ሲንቀሳቀሱ ስንት ሌዋውያን አየ ድንግል ማርያምን የሰበኩ ሐዋርያት ናቸው እነዚህ ለምን በል ለምን በሰማይ መንበሩን የሚሸከሙ አራት ኪሩቤል አሉ ድንግል ማርያም ደግሞ የእግዚአብሔር መንበር ናት እሷን ደግሞ የሰበኩ ሐዋርያት አራት ናቸው ለምን መንበሩ ናት ሞገሶሙ ለሐዋርያት ሞገሰ ስብከቶሙ ለሐዋርያት የሐዋርያት የስብከታቸው ሞገስ ጣይማቸው እናታችን ቅድስት ድንግል ማርያም ናት ስለዚህ የዚህ ምሳሌ ነው ከቃሉ ጋር ናችሁ እግዚአብሔር ከሁላችን ጋር ይሁን እዚያሳ የስርየት መክደኛው ምንድነው ነው የስርየት መክደኛው የስርየት መክደኛው ማይተመ ድንግልናዋ ነው ድንግልናዋ እመቤታችን ድንግልናዋ አባቶቻችን አንዱ ሁለት ይላል አንዱ ሶስት ይላል ሁሉም ትክክል ነው አንዳቸው በነፍስ በስጋ ድንግል ደግሞ አንዳንዶች ምን አባቶች ደግሞ ይተረጉሙ ድንግል በህሊናሃ ወድንግል በስጋሃ ወድንግል በቃላ ይላሉ አንደበቷ ድንግል ሌላስ ደግሞ ስጋዋ ድንግል ህሊናዋ ድንግል በጣም የሚያስደንቅ ነገር ልንገራችሁ ሊቃውንት ሲተረጉሙ ይላሉ ቤተ መቅደስ ውስጥ ከታቦተ ጽዮን አጠገብ በወርቅ የተለበጡ ጠረጴዛዎች ጽዋዎች ኩስኩስቶች ለቤተ መቅደስ አገልግሎት የሚወጡ በወርቅ የተለበጡ የእግዚአብሔር ንዋያት ብቻ ነበር ወደ መቅደሱ መግባት የሚችሉት ይሄን ሊቃውንቱም ይተረጉማሉ ታቦቲቱ ድንግል ማርያም ናት አንድም ድንኳኒቱ ድንግል ማርያም ናት ይሉና ወደ ድንኳኒቱ የሚገቡት የእግዚአብሔር ንዋያተ ቅድሳት ናቸው ማለት በድንግል ማርያም ህሊና የሚመላለሰው የእግዚአብሔር ሐሳብ ብቻ ነበር ይላል የእግዚአብሔር ሐሳብ ብቻ ነውርን ያላሰበች ነቀፋ የሌለባት እግዚአብሔርን የምትመስል ታዲያ ምን ማለት ነፍሴ በመዳኒቴ በእግዚአብሔር ደስ ይላታል ብላለችና እሷም መድበድል አለባት ይላል አንዱ ነፍሴ በመዳኒቴ ያለ እንዳይኖርባት ስለጠበቃት ነው እንጂ ኑሮባት ስለአዳናት አይደለም እንዳይ አሁን እኮ አንድ ሰው ዳንኩሚል ተበልቶ ሲድን ብቻ ነው ሳይበላ ሲቀር ነው ሲነገር በየት በስንት ነው ተበልቶ ሲድን ነው አይደል አሁን አንድ ጅብ የሮጠ መጣባችሁ ያንድ ጅብ ሰውየው አባሩ አዳናችሁ ስለዚህ አዳን የተላላችሁ ትሉ ስለዚህ መዳን ሁለት ወገን ነው አንደኛ ቆስሎ መዳን ሁለተኛው ደግሞ ከመቁሰል መዳን ማለት ከመቁሰል መዳን ስለዚህ ድንግል ማርያም ነፍሴ በመዳኒት የስትል እንዳይኖርባት ማለት የሔዋን ደዌ እንዳይኖርባት ስላዳናት ነው እንጂ ኑሮባት አይደለም ቡርክት አንቲ ኢማንስት ወቡሩክ ፍሬ ከርስኪ ብሎ የተነገረላት ብቸኛይቱ የማይጽ ይሄ ማለት ማለት የማይጸንሽ ፍሬ ኢየሱስ ክርስቶስን የምትመስይ መርገም የሌለብሽ ቡርክት ነሽ ማለት ነው ስለዚህ ያቺ ታቦት እናታችን ቅድስት ድንግል ማርያም ናት ከቃሉ ጋር ናችሁ እግር ነበረው እግር የታቦቱ እግር ነበረው የሚቆምበት እንደዚህ ቀጥ ብሎ ታቦቱ የሚቆምበት ይሄ ደግሞ እመቤታችን የተገኘችባቸው ቅዱሳን አበው አብርሃም ይስሐቅ ያዕቆብ ነበር መያዣ ደግሞ አሏት ንጹሃን ማህይምናን ናቸው ደግሞ እናትነቷን የሚይዙ ማለት መቅረዙን የያዘ ብርሃኑን እንደሚያገኝ ማርያምን የያዘ አምላኩን ክርስቶስን ያገኛል
እሷን አናመልካትም የምናመልከው ልጇን ነው ልጇ እንኳን ለኛ ለሷም አምላኳ ነው ጌታዋ ነው መዳኒቷ ነው ፈጣሪዋ ነው እውነት ነው ግን የምናመልከው በሷ ላይ ለከይደሉ ስባት በጽዮን ወለከይት ፈኖ ጸሎት በኢየሩሳሌም ስማ ጸሎተ ሁሉ ዘስጋ ዘመጻ ሀቤከ አቤቱ በጽዮን በእናት በታቦተ ጽዮን በጽዮን ከተማ በኢየሩሳሌም ጸሎት ይቀርባል አንድ በእናት በድንግል ማርያም በኩል ጸሎት ይቀርባል ስማ ጸሎተ ሁሉ ዘስጋ ወዳንተ መጣውን የስጋው የደማይ ጸሎት ሁሉ ተቀበል ነገራም አማጽያን ሀየለነ የመናፍቃን ጠባይ ግን በጠበጠን ወኃጢአተ ነሳ አንተ ተሰሪ ለነ ኃጢአታችንን ግን አንተ በእናት አርገ ይቅር ትለናል ነገራም አማጽያን ግን ሀየለነ እኛ ለከይደሉ ስባት በጽዮን ወለከይት ፈኖ ጸሎት በኢየሩሳሌም በእናት በኢየሩሳሌም በእናት በጽዮን በእናት በድንግል ማርያም በኩል ጸሎት ወዳንተ ይቀርባል ብለን ነበር ግን አርዮሳውያን እናትህን እየካዱ ያንተን ጌትነት እየካዱ ንስጥሮሳውያን እናትህን እያቃለሉ ያንተን አምላክነት እየካዱ እንቢያሉን ቢሉንም እኛ ግን ወዳንተ ወደናትህ አማላጅነት ወዳንተ ጌትነት እንጸልያለን ወኃጢአ ተነሳ አንተ ተሰሪ ለነ ብዙ ዛሬ ኮዘ ተወከፍኮ ዛይደርኮ ውሳይ ጻድቀ አብየቱ የሰራውት ጌታ ቅዱስ እግዚአብሔር ብዙ ዛሬኮ አንተ የመረጥከው ወዘ ተወከፍኮ በልጅነት የተቀበልከው በሃይማኖት የመረጥከው ወዛይደርኮ ውሳይ ጻድቀ በእናትህ በድንግል ማርያም መቅደስነት ያሳደርከው በቤተ ክርስቲያን ያሰማራው በመንግስተ ሰማያት አግብተ ያኖርከው ንውድ ክብር ነው ከመቅደስ የዋጣ የተረገመ ነው ከናት ፍቅር የወጣም የተረገመ ነው ሲል ነው ነብዩ መዝሙር 64 ቁጥር 1 ከቃሉ ጋር ናችሁ የጨረስን ነው ታገሱ ጥቂት ታገሱና እንጨርሳለን ከቃሉ ጋር ናችሁ ኋላም ወንጌል የለም መቅዳሴ ለወንጌል ስለማንተረጉም አዚው ጨርሰን ንግባ ወንድሞቻችን ከሩቅ ስለመጡ ማለት ነው ቶሎ ብለን እንጨርሳለን ስለዚህ ሁላችሁ አቤቱ በጽዮን በሉ ላንተ ምን ይቀርባል ጸሎት ይቀርባል በሉ በሉ እንጂ አቤቱ እሺ በጽዮን በሉ እንጂ ላንተ ምን ይቀርባል እሺ ጸሎት ወደ ማን ይቀርባል በማን በኩል ይቀርባል በጽዮን በድንግል ማርያም በኩል ጸሎት ይቀርባል በታቦት በኩል ጸሎት ይቀርባል በቅዱሳን በኩል ጸሎት ይቀርባል ልጇሳ ወደ ልጇ ጸሎት እሱማ እስመ ምብጻሐ ኩሉ ጸሎት ዋስተብቆት እሱማ የጸሎት የምልጃ መዳረሻ ወደብ ነው እናቱ ግን የጸሎት መርከብ የጸሎት እጣን የጸሎት ሰዋስው ናት ጸሎት ሁሉ የሚያርግ በሷ መሰላልነት ነው ከቃሉ ጋር ናችሁ እንግዲህ ጽዮንን ከበዋት ማንን ድንግል ማርያምን ከበዋት ምን አርጋለችና ልብ ብላችሁ ስሙ እንግዲህ ያች ዮርዳኖስን አሻግራለች እመቤታችን ደግሞ ልጇን ወልዳ ለጥምቀት አብቅታናለች ከዚያት ያችን ሲሻገሩ 12 ድንጋይ ተሸክመው ነበር ታቦተ ጽዮንን ይዘው እኛ ደግሞ ድንግል ማርያምን በእናትነት ልጇን በአምላክነት እንይዝና የ12ቱን ሐዋርያት ሥርዓትና ሃይማኖት እናምንና ተጠምቀን ርስት መንግስተ ሰማያት እንገባለን ያቺ ዳጎንን ቀጥቅጣንናለች ተሰዳ ነው ድንግል ማርያም ወደ ግብጽና ወደ ኢትዮጵያ ተሰዳ ዲያብሎስን ደግሞ ቀጥቅጣልናለች ዳጎንን መቀጥቀጥ ይሏቸዋል ነው ያቺ ስትመለስ ጥጆቹን አስከትላ ነበር የተመለሰችው ድንግል ማርያም ደግሞ ወይነሱ ደናግለ ድህሪያ ደናግላንን ያስከተለች ወደ ገዳም ተሰዳቸዋለች ደግሞ ቅዱሳንን አስከተለች መቤታችን እነዚያ ጥጆች ጽዮንን ተሸክመው እጆቻቸውን ጊደሮቹ ጥጆቻቸውን ዘወር ብለው አላዩ ማለት ልጄ እናቴ አባቴ ከብቴ ልጆች ሳይሉ ማርያምን በመናኔ የሚከተሉ መነኮሳት እዚህ የከበቡት ማለት ናቸው እነዚህ ምን ይባላሉ ስለዚህ ጥጆች ይባላሉ እነዚያ እንጨቱ ተፈልጦ ተሰውተዋል ጥጆቻቸውን ጥለው መጥተው እንጨቱን ተሸክመው ሰረገላ ተሸክመው መጡና ታቦተ ጽዮንን ይዘው እንጨቱ ተፈለጠና እነሱ ታድረው በዚያው ተሰው ምን ማለት ይሁን የመቤታችንን ፍቅር ይዙና እህት ወንድም እናት አባት ልጅ እህት ረስተው ርስት ጉልት ረስተው ይመጡና የክርስቶስን መስቀል ይሸከሙና በመስቀል መስዋዕቱ ነው የሚያልፉ ሰማይታት ናቸው የመቤታችን ፍቅር የተከተሉት ናቸው ከዚያ በኋላ ተመልከቱ ተከትላ ደግሞ የት መጣችሷ ከዳዊት ቤት ለመጀመሪያ ጊዜ ንጉስ እየዘለለ ያመሰገናት ታቦተ ጽዮን ናት ለመጀመሪያ ጊዜ ጽንስ እየዘለለ ያመሰገናት ድንግል ማርያም ናት ጽዮን ናት ያቺ ጽዮን
መንገድ ተመራ ነበር ድንግል ማርያምም መርህ ለመንግስተ ሰማያት ናት መንግስተ ሰማያት መርታ ታገባለች ክርስቶስም ለዚህ ነው በለተ አርብ ተሰቅሎ ወደ አባቱ ሊያርግ ሲል እናት እሷውላችሁ ዮሐንስ 19 ቁጥር 26 ላይ እነሆ እናታችሁ ያለ እናቴ ትምራችሁና ወደኔ ኑ ማለት ነው ታቦተ ጽዮን እየመራቻቸው ከናን እንደገቡ ድንግል ማርያም እየመራችን መንግስተ ሰማያት እንገባለን እና አባቶቻችን ድንግል ማርያም መርታ መንግስ ለዚህ ነው ማርያም ታይካ በመድር ወታይካ በሰማይ ድንግል ማርያም በመድርም በሰማይም መጠጊያናት ስለሆነችም ተከተሏት ብትከተሏት ከእግዚአብሔር ታደርሳችኋለች ማርያምን የተከተለ ከኢየሱስ ይደርሳል ሔዋንን የተከተለም እንዲያ ነው ስለዚህ እሷም ድናለች ጸርቃለች ሔዋንን መውቀስ አይገባም ጸርቃለች ዛሬ የሰባኪ ጅል ሔዋን ጸርቃ መንግስተ ሰማያቷን ተቀምጧ ገነት ተቀምጣ እኛ እሷን ስንወቅስ እንውላለን መፈረጃችን ማለት ነው ስለዚህ ሰባት ደመና ነበረ ሰባቱ ደመና በቀይ በግራ በፊት በኋላ በላይ በታች ሆኖ እንደሚመራ እመቤታችን በመድርም በሰማይም ባለ ረድኤት በጸሎት ጠብቃ ከልጇ ታደርሳለች ታቦተ ጽዮን በድንኳን ውስጥ ስትቀመጥ የእግዚአብሔር ብርሃን መጥቶ በደብተራ ኦሪት ላይ ያርፍ ነበር እስራኤልም እግዚአብሔር ከነሱ ጋር እንደሆነ የሚያረጋግጡት ታቦተ ጽዮን አብራቸው ሳለች ብርሃኑ ሲያድር ነው ማለት ድንግል ማርያም ደብተራ ብርሃን መንጦላይተ ብርሃን ደመና ብርሃን ታቦተ ብርሃን ስለሆነች በሷ ላይ አማኑኤል ተወለደ እግዚአብሔር ምስሊነ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው እስራኤል እግዚአብሔር አብሯቸው እንዳለ የሚያውቁት ታቦተ ጽዮንን ይዘው እንደሆነ ሁሉ እኛም እግዚአብሔር ከኛ ጋር የሆነው 5500 ዘመን በረድኤት ተለይቶን የነበረ እግዚአብሔር በልጅነት ከኛ ጋር ተወልዶ የተመላለሰው በድንግል ማርያም ምክንያት ነው ስለዚህ ድንግል ማርያምን ማያዝ ልጇን ማያዝ ነው ማርያምን ማሰብ ልጇን ያሳስባል ይላል አባጆሪ ዝጋስጫ ማርያምን ማሰብ ከሷ የተወለደውን ማሰብ ነው ከሷ የተወለደው ማሰብ የላከው አባቱን ማሰብ ነው አባቱን ማሰብ ህይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ስላሴን ማሰብ ነው ይላል ማርያምን ማሰብ ስላሴን ማሰብ ነው ማርያምን መርሳት ስላሴን መርሳት ነው ያከብራትን ማለት ነው ሁላችንንም መርታ መንግስተ ሰማያት እንድታገባን የናታችን የድንግል ማርያም ረድኤቷ ይደርብ ጽዮንን ምን በሏት በሉ እንጂ አቤት ከባዋት መቤታችንን ከባጩ ጸሊ ውደዷት ወተናገሩ በውስተ ማይፈዲያ በህንጻዋ ማለት በሷስም በተሰራው ቤተክርስቲያን ተሰብስባችሁ እልል በሉ ባሏን አክብሩ በውስተ ማይፈዲያ በህንጻዋ ማለት ለስርታ ርስቂ ለርስቂ ለገጽቂ ለቀራድብቲክ ይያላችሁ ህንጻዋን አመስግኑት ህዋሳቷን እኮ ነው ህዋሳቷን አመስግኑት ይሄው ኩለ በቆመ በዚሁ በዚህ በህንጻው የጽዮን እኮ ምሰሶው ጥሩ ነው ግርግዳውም ጥሩ ነው ይያላችሁ የጽዮንን መቅደስ አመስግኑት አለና ቅዱስ ዳዊት አባቶቻችን ደግሞ እና የድንግል ማርያምን ህዋሳቷን አመስግኑን አመስግኑት ለምን ያበድሩን እግዚአብሔር ላናቀጸ ጽዮንን ሁሉ ታይን ይሁለ አይቆ እግዚአብሔር የጽዮንን ድንኳኖች የጽዮንን በሮች ምሰሶዋን ከሌላው ቤቶች ሁሉ ይወዳቸዋል ማለት እግዚአብሔር ከፍጥረት ህዋስ ሁሉ ከሴቶች አካል ሁሉ ከሰው ልጆች አካል ሁሉ የድንግል ማርያምን አካል ይወደዋል የድንግል ማርያምን አይኗን እጆቿን ይወደዋል ስለሚወደው በእንተ አይንቲያ ተመልከቱ ስላንተ ስላለቀሱ አይኖቿ አንተን ስላዘለ ጀርባዋ ስለታቀፉ ክንዶቿ እሾ ስለተወጉ እግሮቿ ስለሳሙ ከንፈሮቿ ይያላችሁ ህዋሳቷቿን ያነሳሳችሁ እኔን አመስግኑኝ ብታመስግኑኝ ትጠቀማላችሁ መንግስተ ሰማያት ትገባላችሁ ና አሁን እኔ አባታችን በዚህ በገዳሙ አባ ገብረ ህይወት ይባላሉ ጽዮንን ከበው ከኖሩ ሰዎች እዩ መርታው ለታደርሳለች እግዚአብሔር ታደርሳለች በዛሬው ለት ማረፍ እጅግ መታደል ነው ገዳሙ ጠፍቶ ቆይቶ ሲመሰረት ከነበሩ አባቶች መካከል አንዱ እኔ አባት ናቸው በዚህ ገዳም እንደ ትልቅ መጠጊያ የሚቆጠሩ በጸሎታቸው በመክራቸው የሚታመኑ ከገዳሙ መነኮሳት መቼም መነኩሴም ቢሆኑ አንድ ቀን ቅር ሳይባባሉ መቅረት አለን ይል አንድ ሰው እንኳን ከገዳሙ መናይ ቅርታ የሌለበት በሚያባት ነው የገዳሙ መናይ ባጠቃላይ ማለት ይሄን አረጉኝ የማይባሉ በደግነት የሚኖሩ ትናንትና የኔታ ፍሬስባት ሲነግሩ ይነበረ ብቻ ሳቸው የማይወዱ አትክልታቸውን የሚቆርጥባቸው ብቻ ነው አትክልቱ ለራሳቸው ሳይሆን ለገዳሙ ነው ከነገር የማይገው
እግዚአብሔርን ሲያገለግሉ የነበሩ የዋህ ቅን ቅንነታቸውም በድንግል ማርያም ቅን በማረፍ አስመሰከሩ። ክቡር ሞቱ ለጻድቅ የጻድቅ ሞቱ በእግዚአብሔር በቅድመ እግዚአብሔር የከበረ ነው። ሞቱ ለሃጥ ጸዋግ የኃጢአተኛ ሞቱ ደግሞ አስከፊ ነው። የተከበረ ሰው እንግዲህ አገር ጥሎ የመጣ ሰው እግዚአብሔር አገር ተጨምሮ አሁን ቱ ኑ ገሌን ንቅበር ይባል የሰው አይገኝም ነበር። ኑ ለገል ሉ አንድ አባት ሙተዋል ማይሬት ንቁም አይገኝም ነበረ። በቅንነታቸው ግን ድንግል ማርያም በሰርግ ሸኘቻቸው፣ በሰርግ ወሰደቻቸው። ይሄ ደግሞ በእውነት ትልቅ ነገር ነው። ቅዱሳን አባቶቻችን ሀመነኑበት ገዳም ሲያርፉ ለቀሪው መነኮሳት ትርፍ ናቸው፣ በረከት ናቸው። እስካሁን እየደከሙ ነበር ለአርዲቱ የሚጸልዩ። እንግዲህ ግን ሀማይደከምበት ዓለም ሆነው ይጸልዩልናል ማለት ነው። ገዳሙ አተረፈ ማለት ነው። አሁን መነኩሴ ከለፋበት ገዳም ካረፈ ለገዳሙ በረከት ነው እና ብዙ አሁን ባለፈውም በክረምቱ አንድ አባት አርፈዋል እዚሁ ገዳም። አባቶች ሩጫቸውን እየጨረሱ እዚሁ ከተቀበሩ ገዳሙ ትልቅ በረከት ያገኛል እና ደራሲ ምን ባል ተመልከቱ፣ ህይወቴ ወሞቴ ማርያም ባርኪ ብሎ ነበረ። ድንግል ማርያም ህይወቴንም ሞቴንም ምን በይልኝ ብሏት ነበረ፣ ባርኪልኝ ብሏት ነበር። ቅን ሰው በህይወትም ተባርኮ ይኖራል፣ ሲሞትም በበረከት ይሞታል። ሲኖር ሰው ሳያስቀይም የሰው ልብ ሳይወጋ ይኖራል፣ ሲሄድ ደግሞ እግዚአብሔር በሚመሰገንበት ቀን ይሄዳል። አካሄዳችን ለሁላ ሁልጊዜ ያሳምርልን። መታመማቸውን ሳንሰማ ማረፋቸውን የተነገረን በእውነቱ ማለት ነው። እኔም አላውቅም ነበረ። ቅዱሳን ሲያርፉ ተመልከቱ። ሲያርፉ ምንድን ነው የሚሉ መላእክት ያመጡና ከገነት መዓዛ አንዱን ያሸቷቸዋል። ሲያሸቷቸው እኛ እናይም፣ መላእክት ነው። በመዓዛው ትትመሰጥ ነፍሴ ሊያሸቱ እንዳሉ ነፍሳቸው ምንጥቅ ብላ ወደ ላይ ትሄዳለች ማለት ነው። በይባቤ መላእክት በእውነቱ እረፍት ነው። እኛም እንዲሁነን ለመሞት ያብቃል። ሞቱ በዚህ ዓለም ትልቅ ሰው የሚባለው በቁሙ በሰላም የኖረ ሰው፣ ሲሞት አስታማሚ ሳይጠላው የሞተ ሰው፣ ከሞተ በኋላ ገነት የሚቆየው ሰው የታደለ ነው ማለት ነው። ይህን ማግኘት ትልቅ ነገር ነው። በምድር በሰላም በሰላም መኖር ማለት ረሃብ የለም ጦርነት የለም ማለት አይደለም። በጦርነት መሃል የማይታወክ ሕሊና ያለው ማለት ነው። በቅድስና በእግዚአብሔር ታምኖ የሚኖር ሰው ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡ እንደ አንበሳ የተማመነ ነው እንዳለ እግዚአብሔርን ተማምኖ የሚኖር ሲሞት ደግሞ ሳይጠላ የሚሞት ሰው በመዓዛ ገነት የሚለይ ኋላ ደግሞ በመንግሥተ ሰማያት የሚያርፍ ሰው የሰው ትርፉ ይሄ ነው። እኛም ይህ እንድናተርፍ እግዚአብሔር እርዳን። ወትትካፈልዎ ለከበድሃ የእናታችን የቅድስት ድንግል ማርያምን ምን አለ በረከቷን ትካፈሉታላችሁ፣ ሀያል ሀያል ጸጋዋን ትካፈላላችሁ። ደዩ ልበክም ውስተ ኃይላ ልቡናችሁን እመቤታችን ጥግ አርጋችሁ ኑሩ፣ ዘመድ አድርጓት፣ ብርቱ እናት ናት። እንኳን የእናንተን ችግር እግዚአብሔር እንችላ ወልዳለች። በእሷ በብርታቷ ላይ ልባችሁን አኑሩ። ጽኒት በድንግልና አልባቲ ሙስና ስርጉት በቅድስና ናት እመቤታችን። ጥፋት የሌለባት የጠፋውን አንድ አምላክን ጸንሳ በጽናት እግዚአብሔር አጽንቷት እግዚአብሔርን ችላ ፍጥረትን ሁሉ ወደ እግዚአብሔር የሰበሰበች ደብተራ ብርሃን የአዲስ ኪዳን መቅደሳችን እሷ ናት። አስተጋብአተነ ቅድስት ንጽሕት ድንግል እንተባቲ ንዋየ ድንግልና ዘአልቦ ሙስና ይላል ቅዱስ ቄርሎስ። ጥፋት የሌለባት መለወጥ የሌለባት ንጽሕት ድንግል ምርጥቃይቱ ማርያም ሰበሰበችን። ምርጥቃይቱ ድንግል ማርያም ከልጇ ቀኝ ለመሰብሰብ ታብቃን። ወስብሐት ለእግዚአብሔር። ይቆየን።